ሰላም ወገኖች በመድር ዙሪያ ያላችሁ እንዴት ዋላችሁ እንደምን አደራችሁ ጌታ ኢየሱስ የተባረከ ይሁን እንዴት ናችሁ አረስቱ ይታያል አረ ድምጽ የሚሰማል ተባረኩ እየገባችሁ ያላችሁ ወገኖች سلام ሁላችሁንም ሰላም ብያለሁ ይሰማል thank you ሺ እህቴ አዜብ ተባረኪ በእኛም ዘመን የወደቁ ማንንም የማይከራከርላቸውን በሚላር እስት እግዚአብሔር ወደ ልቤ ያመጣውን መልእክት እንከፋፈላለን ምናልባት ሼርም ታርጓቸው ሰዎች ካሉ አንድ ሁለት ወይ 3 ደቂቃ አልጠብቅና ቀጥታ ወደ ሐሳቡ ላይ ለምገባው ዛሬ አርስቱ አይታይም ሃይሚ አይታይም አርስቱ ወገኖች ይታያል አርስቱ በእኛም ዘመን የወደቁ ማንም የማይከራከርላቸው ብሎ በሚል አርእስት ነው አርእስቱ አይታየም ለሁላችሁ ይታይ ወይ አይታይ ከሆነ ተወሰኑ ሰዎች ብትነግሩ ደስ ይለኛል አርእስቱ ይታያል ቴንክ ዩ አማን እየተባረክ አርእስት የለውም አለው አለው ሽመልስ ይሁት በደንብ ይታያል ከእንደገና ወይ ውጡና ግቡ እንደገና ይታያል አዎ በእኛም ዘመን የወደቁ ማንንም የማይከራከርላቸው እነዚያ የወደቁትን እናነሳለን ስለነኛ ስለወደቁትም እንከራከራለን እግዚአብሔር ባረክ ሼር ያረኩ ነው እኔ ወደ ፔጅ ላይ ወደ ፌስቡክ ላይ ተባረኩ ሁላችሁንም ሰላም ብያለሁ መስፍኔ እንኳን ደህና መጣ ጌታ ዘመናችሁን ይባርክ ተባረኩ አመቀጠል ይችላልው በቂ ነው ይሄ እነኚህ የወደቁትን ለማንሳት ይሄ 100 ሚሊዮን ሰው ካለ በቂ ነው በእውነት እግዚአብሔር ይባረክ እሺ በእኛ ዘመን የወደቁትን የሚከራከርላቸውንም ወይ ደግሞ የሚከራከርም በእነዚህ ጉዳዮች ላይ የሚከራከርላቸውም ሰው የጠፋ ግን የወደቁ የተጣሉ እነሱ ላይ የእግዚአብሔርን ቃል እናያለን በመጽሐፍ ቅዱስ ሰዎች በተለያየ መንገድ ይወድቃሉ በተለያየ መንገድ ይስታሉ እነኛ እንዲመለሱ የእግዚአብሔር የልቡ ያሳፍ ቃድ ነው የእግዚአብሔር ፍላጎት ነው ኤርሚያስ ወድቂያ ቃልለውኝ ስቻ ቃልለውኝ ጌታ ይመልሶኛል እኔም ወደሱ ለመመለስ ፈልጋለሁ ከወደኩበትም እግዚአብሔር አንስቶኛል እኔም ለመነሳት ወስኛለሁ ነገ እንኳን እንደዚህ እንኳን ቢሆን ፍቃድ ከኛ ዘንድ እግዚአብሔር ይጠብቃና ታስታውሱ ከሆነ በትንቢተ ኤርሚያስ መጽሐፍ ምዕራፍ 8 ላይ የወደቁ አይነሱምን የሳቱ ሳይመለሱምን ብሎ ይላል እግዚአብሔር ሲጠይቅ በነብዩ በኩል እስራኤል ቤት በኔ ዘንድ የወደቁ አይነሱም የሳቱ ሳይመለሱም ብሎ ካለ በኋላ ይህ ህዝብ ግን ተንኮልን ይዟል ሰማው አደመጠው ክፉን ነገርንም መልካም ነገርንም አልተናገሩም ይላልና መልካም ነገርን አልተናገሩም ወድቀውም እንኳን መልካም ነገርን አልተናገሩም አንሳን ከመአለት ይልቅ መልካም ነገርን አልተናገሩም ለክ እንደ ዘመኖቹ እንደኛ በእኛ ዘመን እንዳለነው ክርስቲያኖች ማለት ነው አሁን ብዙዎች እንደምሰሙ
ምናልባትም ዘግይታችሁ ቪዲዮውንም እንደምትሰሙ ሰዎች ማለት ነው። የወደቀ ሰው ማለት ያለበት አንሳይ ነው እንጂ ወድቆም እንኳን ክፉ ነገር የሚናገር በእግዚአብሔር ላይ በትንቢተ ኤርሚያስ ምዕራፍ 8 ላይ ማለት ነው። የወደቁ አይነሱምን? ጥያቄ መልክት አለው። መልሱ ምንድን ነው? አዎ ይነሳሉ ነው። እግዚአብሔር የሚያነሳ አምላክ ነው። የተፈገመገሙትን ይደግፋል፣ የወደቁትንም ያነሳል። ልክ ነው። ምንም ጥርጥር የሱ መልካምነት ነው። ግን ሰው ወድቆም እንኳን በእግዚአብሔር ላይ ያጉረመርማል እንጂ ወድቆም እንኳን ምንድነው ምክንያት ያበዛል እንጂ አንሳኛ አይልም። አንድ ተሳስቶም ተሳስቻለሁ ብሎ አይልም። እኔ አሁን ይውላችሁ የኋላ ሰዎች አይደለም ማወራው፣ እዚህ ውስጥ ላለን በሙሉ ነው ይሄ መልእክት። ታሪክ ማወራ እንዳይመስላችሁ ስለ እስራኤል ህዝብ። አሁን ብዙዎቻችን በጌታ ፊት ወድቀናል። ከምን ላይ እንደወደቀን አሳያችኋለሁ። እግዚአብሔር በመንፈሴ እኔ መልእክተኛ ነኝ። ማንንም የፈለገውን ማለት ይችላል። እግዚአብሔር የሚናገረኝን ራሴም እንድኖረው ደግሞ ከዚህ ትውልድ ጋር እንድከራከር። ከዚህ ትውልድ ጋር ማለት ምን ማለት ነው? ከጴንጤው ጋርም ጭምር ከሌላውም ጋር ጭምር ማለት ነው። እውነትን ከጣለ የእግዚአብሔርን ቃል ከጣለ ትውልድ ጋር ፊት ለፊት ማለት ነው። ትዕቢተኛ፣ ሟርተኛ ምናምን ጋር የፈለገውን ሰው ማለት ይችላል። ፊት ለፊት አንተ ማን ነበለ ብትለኝ ኤርሚያስ የድሃ ገበሬ ልጅ የገጠር ልጅ በኢትዮጵያ ገጠሪቱ ኢትዮጵያ ውስጥ ያደግኩኝ ማንም ያደለው በእግዚአብሔር ፊት ማለት ነው። ኦኬ በጌታ ጸጋ የሆንኩ ነኝ። ስለዚህ እግዚአብሔር የወደቁትን ያነሳል፣ የሳቱትንም ይመልሳል። እኛም ለወደቁትን ሰዎች እንድናነሳ የላሉትን እጆች አጽኑ፣ የደከሙ ጉልበቶችን አበርቱ ብሎናል። የምናበረታው በምንድን ነው? በምንድን የምናበረታው? ዝም ብሎ በለበጣ እንትንዬ ኃጢአት የሰራውን ሁሉ ማነሽ እንትንዬ እየተባባልን በመለባበጥ አይደለም። በምንድን የምናነሳው? ነቢዩ ኢሳያስ በ50ኛው ምዕራፍ ላይ እንደዚህ የሚል ቃል አለ። እግዚአብሔር ወደ መንፈሴ ያመጣውን እናገራለሁ። እንደዚህ የሚል ቃል አለ ኢሳያስ 50 ላይ የደከመውን ኢሳያስ 50 ቁጥር 4 ላይ አንድ ሰው ፖስት ቢያደርገው አይዶኑ ምን እንደምልክለት እችን ጥቅስ ማለት ነው። የደከመውን ኢሳያስ 50 ቁጥር 4 ላይ የደከመውን በቃል እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሉትን ምላስ ሰጥቶኛል፣ ማለዳ ማለዳ ያነቃኛል ይላል። የደከመውን ሰው በምንድን ነው የምትደግፈው? ኢሳያስ በቃል በውሸት አይደለም፣ በለበጣ አይደለም፣ በቃል። እሺ ግሩሜ በጥቅሷን ብቻ ሊጻፍክልኝ ዝም ብለህ እንዳለ ሄደ ኮፒ አምጣ አርጋሃት አምጥተህ ብታረጋት ጥሩ ነው። ግሩም ደምሴ ቴንክዩ፣ ጌታ ኢየሱስ ይባርክ። ኢሳያስ 50 ቁጥር 4 ላይ ማለት ነብዩ ምን ይላል? የደከመውን በቃል እንዴት እንደምደግፍ ይላል ኢሳያስ። ቴንክዩ ሶል ተባረክ። አንተ አለ ለካ በል እንዳትወጣ ሶልዬ፣ ብዙዎች አላችሁ ተባረኩ። አማኒ ኦኬ። ኢሳያስ የደከመውን በቃል እንዴት አድርጎ ነው የደገፈው? 50 ቁጥር 4 ላይ የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ። ማወቅ ያስፈልጋል ማለት የደከመውን ለመደገፍ፣ የወደቀውን ለማንሳት፣ የሳተውን ለመመለስ ማወቅ ይጠበቃል። ኦኬ ማወቅ ይጠበቃል። ለማወቅ ደግሞ መማር ይጠበቃል። መማር አለብን። መማር መቅደም አለበት። ኢሳያስ እንደዚህ ይላል የደከመውን በቃል እንዴት እንደምል የአባቶች አምላክ የነቢያት መንፈስ ስላለ እኮ ነው። 0921 ቁጥርሽ 50 33 24 ምናምን ነገር ማለት ስለ አይጠበቅብንም። እሱን ለስልክ ጠሪዎች ትተናል። አሁን ኃጢአትን ኃጢአት፣ ጽድቅን ጽድቅ። እግዚአብሔር ስልክ ቁጥር እየጠራን እንድንኖር ነቢይ አድርጎ እግዚአብሔር ማንንም አያስነሳም። አወቀው እኮ በጣም እንዴት ነው የሚያውቁት ስልኩን ምናምን ነገር ይላሉ። አየነ ኢሳያስ ስልኩን አውቀውት ስልክ ተምረው አይደለም መተው ህዝቡን የመለሱት። እንዴት ነው የመለሱት ታዲያ? አነበዋለሁ። እሺ የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ ጌታ የተማሩትን ምላስ ሰጥቶኛል፣ የተማሩትን ምላስ ሰጥቶኛል፣ ማለዳ ማለዳ ያነቃኛል። እንደ ተማሪዎች ተሰማ ዘንድ ጆሮዬን ለቃሉ ማለት ነው ያነቃል። ከእግዚአብሔር የሆነውን ለመስማት ጆሮዬን ይላል። ይሄኛው በዚህኛው አይደለም የሚዘሙት ግን በልብ ነው። ጆሮዬን መስሜን ማለት ነው የዚህ የሚሆን የዚህን ያነቃል። ከየት የሆነውን ለመስማት? ከእግዚአብሔር። መቼ መቼ ነው የሚያነቃ? ኢሳያስ ማለዳ ማለዳ ያነቃኛል። የሚያነቃህ ምን ሊሰጥህ ነው? ጌታ ቃል
ያን ቃል ምን ታረክበታለህ? የደከመውን እንዴት እንደምደግፍ እንዴት እንደማነሳ አውቀ ዘንድ ያነቃኛል ይላል። እሺ ኢሳይያስ የደከመውን እስራኤልን የደከመቻውን እስራኤልን ቤት እንዴት አርጎ ነበር ያረንቃት? ጴንጤዎች ለኔና ለእናንተ ነው መልክቱ። እንዴት ሆኖ ነበር ኢሳይያስ የደከመቻውን ወይ ደግሞ ነቢያት የደከመቻውን እስራኤል እንዴት ያርገው ነበር ያነቋት? በመጀመሪያ ኃጢአቷን አስተውቃት ብሎ ኃጢአቱን ነግሮ ማለት ነው። ሃሌሉያ። ለዚህማ ቃልማ አሜን አይልም ማንም አሜን አይልም። ምክንያቱም እንትና ጸዳለ አብራሽ ከበደ አይ እንትምናም ነገር እየተባለ ህዝቡን አሞላቀውታል። ኢሳይያስ የደከመውን እስራኤልን የወደቀቻውን እስራኤልን እንዴት አርጎ ነበር የደገፋት? በምን ነበር የደገፋት? በቃሉ። እንዴት አርጎ ነበር የደገፋት? እየገሰጸ እውነት እየተናገረ ወራኔ ተመለሱ ይላችኋል ጌታ ይያለ። ሄይ ይሄላ ማለት ግን በመጀመሪያ ጆሮዬን ያነቃል ማለዳ ማለዳ ቃሉን ተሰማና ተማር ዘንድ እንደ ተማሪዎች ማር ዘንድ ይላል። እሺ ስለዚህ ዋንኛው አሁን በዚህ ዘመን በተለይ ጌታ እግዚአብሔር ምስክር ነው ዛሬ ብቻ አይደለም በእኛ በወንጌል አማኞች ዘንድ በቤተ ክርስቲያን ውስጥ በእግዚአብሔር ህዝብ ታሪክ ውስጥ ብሉይ ኪዳንም ላይ አዲስ ኪዳንም ላይ ማለት ነው በእግዚአብሔር ህዝብ ታሪክ ውስጥ የወደቁ ማንንም የማይከራከርላቸው ያሉትን ቢያንስ ነብዩ ኢሳይያስ የተናገራቸውን አራት ነገሮችን እነሱ ላይ ተናግሬ እነኚህ በእኛ ልብ ውስጥም ጭምር በእኛም ዘመን እኛ ባለንበት ቤተ ክርስቲያንም ጭምር ሲጀምር በእኛ ልብ ውስጥ ሲቀጥል እኛ በመናገልግልበት ወይ በመንገልበት ቤተክርስቲያን ወይ ደግሞ እኛ ባለንበት ዘመን የወደቁ አሉ። ማንንም አይከራከርላቸው። ክፍሉን እጃንባውሉ። ስለነዚህ የሚከራከር ሰው እነት ልንገራችሁ ስለነዚህ የሚከራከር ሰው እግዚአብሔር የላከው እግዚአብሔር የላከው ነው ስለነኝ የሚከራከር አሁን ቀጥዬ ስለምናገራቸው ነገር ማለት ነው። የጣልናቸው እያንዳንዱ ህይወቱና ልቡን ቢፈትሽ በዚህ በእግዚአብሔር ቃል እዚህ ውስጥ አብዛኛው ምናልባት 183 ሰው አለ አይደል? ምናልባት 10 ሰው ቢገኝ ነው እነኚህን ያልጣለ እንጂ ሌላው በሙሉ ሾቀናል። ቀጥዬ የምናገረውን ክፍል ማለት ነው። ይሄን ለመሆኑ እንደው ማረጋጋጫ ብለካልክ መንፈስህን ስማው የዳንክ ሰው ኮንክ በሊና ላይ ስማው ይሄ ቃል ይሄ ኡነት ባንተ ውስጥ አለ ወይ ወይስ ወድቋል ባንቺ ውስጥ አለ ወይ ወይ ወድቋል በኔ ውስጥ አለ ወይ ወይ ወድቋል ወይ መፈተሽ ነው። ክፍሉ እንዲህ ይላል ካነበብኳት በኋላ አርስቷን ብዙ ሰው ቀንሶ እንደሚወጣ ምንም ትርትር የለኝም እኔ ቀንሱም አልቀናት ቀንሱም የእግዚአብሔር ቃል ነው ማለት ነው። እሺ እንዲህ ይላል በእኛ ዘመን የወደቁ የሚከራከርላቸው የሌለ እነኝናቸው በብሉይ ኪዳንም ዘመን የወደቁ የሚከራከርላቸው እግዚአብሔር ካላካቸው ሰዎች ውጪ የሚከራከርላቸው የሌለ እነኝናቸው በዘንድሮዋ ቤተክርስቲያን የክርስቶስ ቤተክርስቲያን ወይም ደግሞ በክርስቶስ ቤተክርስቲያን ታሪክ ውስጥ ሁሉ ሳይቀር የወደቁ የሚከራከርላቸው የሌለ እግዚአብሔር ካላካቸው ሰዎች ውጪ ስለነዚህ ማንንም አይከራከር። አሁን ስለማወራቸው እግዚአብሔር ቃል ስለሚያወራ እንዲህ ይላል ከቁጥር 9 ጀምሮ ላምበው እስከ ቁጥር 15 ድረስ ማለት ነው። ኢሳይያስ 59 ማለት ነው። ስለዚህ ፍርድ ከኛ አርቋል ጽድቅንም አላገኘንም ብርሃን በተስፋ እንጠባበቅ ነበር ነው ጨለማ ሆነ ጸዳልን በተስፋ እንጠባበቅ ነበር ነገር ግን ወደ ቁጥሩ ተርመሰመስን አይን እንደሌላቸው ተርመሰመስን በቀትር ጊዜ በድንግዝግዝታ እንዳለ ሰው ተሰናከለ እንደሙታን በጨለማ ስፍራ ሆነ ሁላችን እንደርግቦች እንደድቦች እንጫዋለን እንደርግብ እናለቃቅሳለን በፍርድን በተስፋ እንጠብቅ ነበር ነገርሱም የለም መዳን ከኛ ዘንድ ርቋል አመጻችን በአንተ ፊት በስቷል ኃጢአታችን መስክሮብናል አመጻችንም ከኛ ጋራ ነው በደላችንን እናውቃለን አመጽን ሐሰት አመጸናል ሐሰትንም ተናግረናል አምላካችንን ከመከተል ተመልሰናል ግፍና አመጻን ተናግረናል የኃጢአትንም ቃል ጸንሰን ከልባችን አውጥተናል ፍርድ ወደ ኋላው ተመልሷል ጽድቅም በሩቅ ቆሟል እውነትም በአደባባይ ላይ ወድቋል ቅንነት ሊገባ አልቻለም እውነትም ታጥቷል ከክፋት የራቀ ሰው ለብዝበዛ ሆኗል ይላል አምላካችን እግዚአብሔር። ይህ አንተ ዘላለማዊ የሆነ ቃል ነው።
በቀደመው ህዝብ በእስራኤል በህዝብ መካከል ያጣው የታጣው ነገር ቢኖር እግዚአብሔር ዘላለም አምላክ እነተኛቸው የሆኑ አገልግሎቶችን ልከህ ከህዝብ ጋር ተከራከረበት ነገር የነበረው ከታናናሾች ከታላላቆች ከወንዶች ከሴቶች ልጆች ውስጥ በብሉይ ኪዳን ዘመን ያጣው እግዚአብሔር በኢየሱስም በባሪያ በኢሳይያስ በኩል የተናገርከው ዛሬም ከኛ ውስጥ ያጣው ከቤተ ክርስቲያን ያጣው ካንተ እግዚአብሔር አካል ውስጥ ያጣው እነኚህ ነገሮች እግዚአብሔር በኢየሱስም ከምትናገረን ቃል የተነሳ አቤት ወደ ንስሐ የሚያደርሰን ህይወት እንድትሰጠን ደግሞም ሰው ሁሉ ከራስ ጀምሮ እግዚአብሔር የዘላለም አምላክ በዚህ ዑነት ላይ ነው እኛ ያለሁት ይሄ ዑነት ህይወት ይወስጥ አለ ወይ ብለን መርምረን ራሳችን እንድናስተካክል እንድትረዳን በቅዱሱ በላቴና በኢየሱስም ለመንህ ገናናው ስም ይባረክ በኢየሱስም አሜን። መግቢያ ላይ እንዳልኳችሁ ስለ ሰዎች መውደቅ የሚከራከርላቸው ሰዎች የሌሉ ምክንያቱም ለምንም ዲዳል ሆኑ ራሱ ተናገር ተከራከር ብሎ እግዚአብሔር ተናግሯል። ለሰዎች በእውነት ለተጎዱ በእውነት ለተዘረፉ በእውነት ለተበደሉ ሰዎች ለንከራከርላቸው ይገባል ልክ ነው ምንም ጥርጥር የለም። እግዚአብሔር እውነተኛ አምላክ ስለሆነ ማለት ስንከራከር ግን በምንድን ነው? በጽድቅ ነው። በአገር ልጅነት አይደለም። በኦሮሞነት አይደለም ትከራከርለት በጽድቅ ነው። በአማራነት አይደለም ትከራከርለት በጽድቅ ነው። በትግሬነት አይደለም ትከራከርለት በጽድቅ ነው ትከራከር። በደል ካለ ያለ አድሎ ይደረግ ከሆነ ዘር፣ ቋንቋ፣ ቀለም፣ አገር፣ ወንዜ፣ ልጄ፣ አያቴ፣ አባቴ፣ አክስቴ ሳትል የክርስቶስ ከሆንክ የምትከራከርለት በጽድቅ ነው። ለሰው አድሎ ሳናረግ ማለት ነው። ኦኬ ይሄ ዋንኛው ነው። በዚህ ጉዳይ ላይ በጣም ብዙ ጊዜ በቤተ ክርስቲያን ብዙ ጊዜ ተሰጥቷል። ስለ ሰዎች ሲገፉ ሰዎች ሲበደሉ ስለ እነሱ መከራከር ተገቢ እንደሆነ መጽሐፍ ቅዱስ እንደሆነ በአገር ጉዳይ ሰው ሲበደል በተለያየ አይነት ነገር ሰው ሲበደል ማለት ነው። በጣም ብዙ ጊዜ ሰሞኑን በተነሳው አንዳንድ ነገር ላይ አንዳንድ ሰዎች ደውለው ለምን እንደዚህ ትላለህ ኤርሚያስ ለምን እንደዚህ ትላለህ ምናምን ነገር ብለው አሉኝ። ኦኬ ለምን እንደማይባለው አልኳቸው። ያልኩትን ነገር ሁሉ ለምን እንደማይባለው ብያልኳቸው። አሁን እኮ ነገሩ እኮ ብሶ ሲብስበት ነው ሰው የሚናገረው ምናምን ነገር ብለው አሉ። አየ ኃጢአት ወይ ደግሞ ስለ ሰው ስለ ጽድቅ ስለ እውነት ስትናገር ወይ ደግሞ ስለ እግዚአብሔር ጽድቅ ስትከራከር ስለ ፍትህ የምትጮህ ከሆነ ፍትህ እንደሆነ 40 ሰው ስለተገደለ ወጣህ አትጮህም። ስለ ፍትህ የምትጮህ ከሆነ ብትጮህ ተገቢ ነው። አንድ ሰው ሲገደል ግን ዝም አትልም። ስለ ፍትህ ይሰማሃል ወይ ጴንጤ ሆይ? በምድር ዙሪያ ያላችሁ በውስጥ መስመር ስትሳደቡ የነበሩ አልሰድባችሁም። ይኸው ልታመልጠው ማችለውን የእግዚአብሔርን ቃል እውነት ነው አምጥቼ ህሊናህ ላይ የምዘራው። ያኔ እግዚአብሔር መንፈስ ቅዱስ በውስጥ ካለ ልክ ነኝ ልክ አይደለም ብሎ የሚለው ንስሐ ትገባለህ። እኔ ጋር መምጣትም አያስፈልግህም። ፍትህ ስለ አንዱ ስለ ናቡቴን ታስጮሃለች። ሃሌሉያ። አንድ ስለተገደለ በኢዝራኤል አካብ ስለገደለው በኢዝራኤል ቁጥሩ አንድ ሰው ስለሆነ ተብላ ፍትህና እውነት ዝም አላለችም። እግዚአብሔርን ከማደሪያው ብድግ አረገችው። ቴስቢያዊ ኤልያስን ሂድ በኢዝራኤል ውረድ። ሰማችኋል? እኔ ቅርታ አርጉልኝ። አሁን ጦርነቱ መንፈሳዊ ጦርነት ይሄ በስጋ የሆነውን አይደለም። አሁን ክርክሩ ከጴንጤው ጋር እንዴ? ለካ እንደዚህ አይነት እንትን ፉርሽካ የሆነ ህይወት የምትኖሩ ከሆነ ምንኖር ከሆነ ሄደ ሰኔ ጎልጎታን ውዳሴ ማርያምን ብታነብ ይሻላል። ይህን እግዚአብሔርን ቃል ግን የምናነብ ከሆነ ፍትህ ለሁሉም ትጮኋለች። ለሁሉም እውነት፣ ለሁሉም ፍርድ፣ ለሁሉም አድሎ የለባትም። ቀጣት። እሺ አድሎ የለባትም። ናቡቴን የሚገደል 500 የሚታረዱ ፍትህ ናት። ቴስቢያዊ ኤልያስን ናቡቴንን ገሎታል። በእስራኤል የወይን እርሻ ቦታ ላይ ማን ያየው? የሰራዊት ጌታ ቅዱስ እግዚአብሔር። ናቡቴንን በሐሰት ክስ ገድለውታል በእስራኤል። ቁጥሩ ስንት ነው? አንድ። ምን አሉ? በዚህ ዘመን ያሉ ጴንጤዎች፣ አሁን አሜሪካ፣ ካናዳ፣ አውሮፓ ያላችሁ አብዛኞቻችሁ እዚህ ውስጥ የተጠቀጠቃችሁ ለምን እንትና እንድናገረዋለህ? ሲብስበት እኮ ነው የተናገረው። አንተ ስለባሰብህ አይደለም የምትናገረው፣ እሺ ደም ስለፈሰሰ እንጂ የምትናገረው። ደም ስለፈሰሰ ማለት ደም ደግሞ ደም ነው። የአማራ፣ የኦሮሞ፣ የትግሬ ከምባታ ያድያ ብለህ አትጎተትም። የሚጎተት ገመድ ከሌለ
እሱን ገመድ ጌታ መድኃኔዓለም እንዲበጥስልህ እንጂ ደም እንደሆን ደም ነው። የቻይናም የአውሮፓም የካናዳም የማንም ይባል ደም ደም ነው። እዩት የእግዚአብሔርን ፍርድ። አንድ ናቡቴን ተገደለ ብሎ እግዚአብሔር በዙሃኑ ዝም አላለም። ቴስቢያዊ ኤልያስን ሂዱረድ ወደ እስራኤል ገድለው ቶርስ ዘንድ ባሰት ምስክሬን አድርጋል አይደል? አዎ የሱን ደም ውሾች እንደላሱት ያንተንም ደም በእስራኤል በዛው ውሾች ይልሱላል። ይሄን ብቻ አይደለም ዘርን በጥፋት መጥረጊያ ጠርገዋለሁ ብለ ንገረዋለሁ። የኤልያስ አምላክ ትሉ የለ እንል የለ ልክ ነው። የኤልያስ አምላክ እንዲህ ነው አፍቱ እንዲህ ይሄ ነው ፍርዱ ይሄ ነው እውነት። አንድ ሰው ተገደለ ብሎ ጭጭ ብሎ ጀርባውን ሰጥቶ ማሄድ፣ ብዙዎች ተገደሉ ብሎ ማንጫጫ ጌታ ነው ያለው በማደሪያው። ስለ አንድ ሰውም ይገደዋል። እማታመልጣትን እውነት ማለት በተለይ ጴንጤዎች ማለት ነው። እማታመልጧት ለካ በውሸት ላይ ነው የተገነባችሁት ማለት ነው አብዛኞቻችሁ። እንዲህ ከሆነ ሄደ ውዳሴ ማርያምህን አንብብ ወዳጅ ያልኩ ቶሎ ቶሎ ብለህ ወጥተህ እዚህ አታምታታም። የእግዚአብሔር ቤት ላይ ለጽርቅ ከቆምን ለጽርቅ ነው፣ ለፍርድ ከቆምን ለፍርድ ነው። እውነተኛ ፍርድ ማለት ነው። አድሎ የለም በእግዚአብሔር ፊት አድሎ የለም። እግዚአብሔር ሰውን ፊት አይቶ አያደላም። እግዚአብሔር ቋንቋ ብዛትን የዘርህን ወይ ደግሞ የጎሳህን ቋንቋ ብዛት አይቶ አይፈራህም። ከመታህ ይመታሃል፣ ከላከብህ እውነተኛ አገልጋዮች ነው የሚልክብህ። ጽድቅ ጽድቅ ናት፣ እውነት እውነት ናት፣ ምሕረትም ምሕረት ነው። ምሕረትም ካደረግ ለሁሉም የምታደርገው እግረ መንገዴን። እሺ በዛ ዘመን የወደቁ በነቢዩ በኢሳያስ አሁን ያነበብኩት በእኛም ዘመን የወደቁ የሚያነሳቸው የሌለ ትውልዱም ሊያነሳቸው ያልፈለገ ትውልዱም በዚህ ጉዳይ ላይ ሊከራከርላቸው ያልወደደ ነገር ታዲያ እነማን ናቸው? ቶሎ ንገረን። እነ ጸዳለ እነ ጎበዜ እና አየለ ብለህም ከሆነ ቶሎ ንገረን ብላችሁ ከሆነ እነሱ አይደሉም። ዛሬ ስለ እነሱ መከራከር ተገቢ ነው፣ መጽሐፍ ቅዱስ ነው። ስለ እነሱ ስንከራከር ራሱ የምንከራከርበት ሚዛኑ ነው የወደቀው። ምንድን ነው ሚዛኑ? አንደኛ ፍርድ፣ ሁለተኛ ጽድቅ፣ ሶስተኛ እውነት፣ አራተኛ ቅንነት። ስለ ነኝ ስለ አራቱ ነው የማወራው። ነቢዩ ኢሳያስ ያለው ይህንን ነው። ቁጥር 14 ላይ ፍርድ ወደኋላ ተመልሷል ይላል። ከየት? ከእስራኤል ቤት። ከየት? ከጴንጤው ከቸርች ከመድረክ ላይ። ወንጌላዊ ነኝ የመድረክ አገልጋይ ማለት ነው። መድረክም ላይ እዚህ መጥቻ አይደለም የጀመረ ከኢትዮጵያ ፍርድ ከቃለ ሕይወት ወድቋል፣ እርቋል። ምን ወድቋል? ብቻ እርቋል፣ ከሙሉ ወንጌል እርቋል። ከየትኛውም ስለ ፍርድ ከሆነ ማለት ነው። ምክንያቱስ እንዴት አወቅ ብለህ ካልከኝ 20 ዓመቴ ነው በዚህ ማህበረሰብ መካከል። ስንት የተበደሉ ሰዎች ማን እውነተኛ ፍርድ ፈረደላቸው በቤተክርስቲያን? የእኔ ፓስተር ስለማታውቀው ነው ብለሽ በይ። የትኛው ፓስተር በእውነት ፈርዶ ያውቃል? ሁሉንም ማለት አይደለም። ስለ ፍርድ እንኳን አይደለም ልትፈርድ ቀርቶ አይደለም በጴንጤ ቸርች ገና ቃሏን ስታነሳት አትፍረድ ይፈረድብሃል ብሏል። በሙሴ ወንበር አንተም ማናስቀመጠ ነው። ይሄ ነው የተያዘው። እኔ ነግርሻለሁ፣ በሙሴ ወንበር ጳውሎስ ያለበትን እንዲሁም ደግሞ አትፍረድ ይፈረድብሃል ብሎ ያለው ኢየሱስ ይሄ እና ቅዱስ ጳውሎስ ያለበትን የታሪኩን የክፍሉን አውድ ታሪኩን ማወቅ ነው። ለምንድን ያን ያለው? ለምንድን እንደዚያ ያለው ጳውሎስ? ለምንድን እንደዚያ ያለው ጌታ ኢየሱስ? ፍርድ እንኳን ልትፈርዱ ቀርቶ አይደላችሁም፣ ንግግሮ አምልጣችሁ ቸርች ውስጥ ከተናገራችሁ ገመድ ቢኖራቸውም ሊያንቁ እንኳን አይመለሱም። እያልኩ ያለሁት ጴንጤው ነው። ጴንጤው ማለት በዚህ 20 ዓመት ውስጥ የታዘብኩት እኔም ጴንጤ ነኝ። የማገለግለው መስጊድ አይደለም፣ የማገለግለው እንትን ኦርቶዶክስ ቸርች አይደለም፣ የማገለግለው በወንጌላ አማኞች ውስጥ ነው። ግን ከኢትዮጵያ እስካለሁበት ምድር እስከ ምድር ጫፍ ድረስ ፍርድ የምትባለዋ ነገር እንኳን በመድረክ ላይ ተናግርሃት፣ ሶሪ እንኳን ልትሰራት ቀርቶ አይደለም ገና ሀሳቧን ካነሳት ምላሱን ያስረዝምብሃል። ወንድማችን ዘማሪ ደረጀ ከበደ እንዳለው ማለት ነው፣ ምላሰ ረጅሙ። አንተ ማነህ? ማነው በሙሴ ወንበር ያስቀምጠህ? እንዴት ይላል? በስንት ሰው ላይ ፈርዳችሁ ታውቃላችሁ? ይሄማ የክፉንማ ስንት አለ የምትፈርዱት። እኔ እየተናገርኩ በእግዚአብሔር ጽድቅ ጉዳይ ማለት ነው። ፍርድ የት ነው የወደቀው? በእግዚአብሔር ቤት። ኢሳያስ እንደዚህ ይላል፣ ፍርድ ወደኋላው ተመልሷል፣ ወደኋላው ተመልሷል፣ ሸሽቷል። ለምን? የሚቀበለው የለም።
እስራኤል ጋር ሲፈርዱ እንዴት የሚያርጉት እንደሚያርጉት አቀለሽ ባልና ሚስት ተጣልተው ቢመጡ እነ ጻድቃን ይሆኑ የነቢያት ወነተኞቹ ጋር እንደነ ሙሴ አይነት ጋር ከመጡ ያላድሎ ይፈርዳሉ እንደነ ሙሴ አይነት ሌሎቹ ጋር ሲሄዱ ግን ነገስታቱ ሁሉ አለቆቹ ሁሉ ነቢያቱ ሁሉ በትንቢተ ኢሳይያስ መጽሐፍ ምዕራፍ 1 ላይ እንደዚህ ይላል ፍርድ ሞልቶባት የነበረችቱ ከተማ እንዴት ጋለሞታ ሆነች ይላል ግልሙትና የሚባል ነገር ተጠናወታት እስራኤልን የእግዚአብሔርን ህዝብ የግልሙትና መንፈስ ደግሞ ልክ እንደ ወይን ጠጅ መንፈስ አይምሮን ያስተና በብር በጉቦ በመናም ነገር አድርገ ፍርድ ታጣመማል እግዚአብሔር እስራኤልን የተቆጣው ለምንድን ነው ሲፈርዱ በጽድቅ አይፈርዱ ለደሃደጉ አይፈርዱም ጴንጤ የሰማህ ነው ወይ ለደሃደግ አይፈርዱ የመበለቲቱ ሙግት ወደ እነሱ አይደርስም የለም እንደ ዛሬ መበለት በቸርች ውስጥ አለ የመበለቱ ሙግቶች ወደ ፓስተሮች ይደርሳል አይደርስም እንዴ አይደርስም እኔ ነግራለሁ አልኩ ወዳጄ የእግዚአብሔር መልእክት እንኳን ሰጥቶኝ ቤተክርስቲያን ሄጄ በራን ቋቁቼ ፓስተሩ ቸርች ውስጥ ይያለ የእግዚአብሔር መልእክት ለምናገር ፓስተሩ ቸርች ውስጥ ይያለ የለም ብላችሁ በሉት ተብሎ መልሰውኛል ስለፍርድ አይደለም እኔ ይርኩት ዛፍረድልኝ ብየው አይደለም ይርኩት የጌታን መልእክት ለምናገር ለቤተክርስቲያን ተሰኝ መልሱት ምናም ነገር ብሎ ማለት የለም ብሎ ነገሩ አያቆኝ ግን የመጀመሪያ ጊዜ ነው ይርኩት የለም እኔ ነበርኩባት ጉባኤ እግዚአብሔር አሰምብሊ ቸርች ከዛሬ 17 እና 18 ዓመት በፊት አንዲት ከሻሸመኔ ከተማ የመጣች እህት መልእክት ሰጥቶኝ ነው ጌታ የመጣውት እና ለነገር ነው ብላ በሩ ላይ መጣች በጥበቅ አስመለሷት አልኩ ሸህቴ ፍርድ ወደ ኋላው ተመልሶ አይለ የትኛው ፍርድ ስለ ፍርድ ሁለት ነገር ነው ያለው አንደኛው በነፍስ ላይ የሚፈርድ እግዚአብሔር ነው ሁለተኛው ግን ፍርድ ማለት ወነትን ከሐሰት መለየት ማለት ነው ይሄ አልገባኝም አይገባኝም ብለካል ኦኬ ካልገባህ እንዲገባህ መጽሐፍ ቅዱስ እንደዚህ ይላል በሚልኪያስ መጽሐፍ ምዕራፍ 1 ላይ በተመለሳችሁ ጊዜ በጻድቁና በኃጢአተኛው ለእግዚአብሔር በሚገዛውና በማይገዛው መካከል ትለያላችሁ አለ ይሄ ማለት ነው ፍርድ ይሄ ለእግዚአብሔር የሚገዛ ነው ይሄ ለእግዚአብሔር የማይገዛ ነው ይሄ ጻድቅ ነው ይሄ ኃጢአተኛ ነው ይሄ እስማኤል ነው ይሄ ይስሐቅ ነው ይሄ ጽድቅ ነው ይሄ ኩነኔ ነው ብለህ ማለት ይሄ ብርሃን ነው ይሄ ጨለማ ነው ማለት አለብህ አንተ እንዴት ነው የምታወራው ይሄ ብርሃን ነው ይሄ ጨለማ ነው ይሄ እውነት ነው ይሄ ሐሰት ነው ይሄ እግዚአብሔር ነው ይሄ ሰይጣን ነው ይሄ የዓለም ነው ይሄ መንፈስ ቅዱስ ነው ማለት አለ እንዴ አይነቱ ነገር የለም አንበረ ታውት ቆሮንቶስ ቤተክርስቲያን ውስጥ አዲስ ኪዳን ቸርች ላይ ይሄ ነበር የነበረው ብርሃንና ጨለማን መለየት ያቃተው ትውልድ ቸርች ውስጥ ግን ሃሌሉያ ይላል ማመልክት እስኪጽፍለት ጳውሎስ እስኪጽፍላቸው ድረስ ብርሃንና ጨለማ ቸርች ውስጥ ቆሮንቶስ ያጨበጨባላ ጽርቅ ከኩነኔ ጋር አብሮ በለው ነው የሚያምን ከማያምን ጋር ይጋባል ይዋለዳል ጳውሎስ መልክት እስኪጽፍላቸው ድረስ ይሄ አይነት ህይወት የለም ወይ አሁን በእኛ ዘመን ያኛ ቸርች ላይ በደንብ እኔ እናንተ ህይወት ውስጥ የለም ወይ በደንብ ኮሜንት መስጠት እስኪያቀት ድረስ ነው እግዚአብሔር የእውነትን ቃል ምነግርህ በደንብ አሁን ልክ ነው አለ ብለህ ማለት እንኳን እስኪያቀት ድረስ ማለት በደንብ እውነት እንደሆን ማንንም ትገዛለች በደንብ አለ ቆሮንቶስ ቸርች ውስጥ ብርሃን ከጨለማ ልዩነት የለው ጳውሎስ መልእክት ሲጽፍ ጽድቅ ከኩነኔ ጋር እኩል ነው ክርስቶስ የቤልሆር የዲያብሎስ ወንድም ነው እየተባለ ቸርች ውስጥ ቆሮንቶስ ክርስቶስም ቤልሆር ብርሃንም ጨለማ ጽድቅም ከኩነኔ ጋር የሚያምንም ከማያምን ጋር ህብረት ነበረው ይሄንን ደፍሮ በእግዚአብሔር ቤተክርስቲያን ላይ ይሄንን ተከተሉ ይሄን ተው ብሎ ሚል ማን ነው ጻድቅ መልክተኛ እግዚአብሔር የላከው ሐዋርያ ማለት ነው ሌላውስ ለሆዱ ብሎ ይኖራል እንደዚህ ብዬ ብላ አስራቱን አይሰጡኝም እንደዚህ ብዬ ብላ አገልግሎት አይሰጡኝም መድረካቸውን ይዘጉታል አንዳንድ ነቦ መካሪ የሚመስሉ ሰዎች ይመጡና ኤርሚያስ ለምን ዝም አትልም አንተ ከትውልዱ ጋር ሁሉ ትጣላለህ ይላል እጣላለሁ በጽድቅ ጉዳይ በደንብ ቤቱን ያበላሸው ምንድነው ብላችሁ ብትሉ ፍርድ የለም ጻድቁ ሐዋርያው ቅዱስ ጳውሎስ እግዚአብሔር የጠራው መልክተኛው ነው ልክ እንደ ሚልኪያስ ዘመን ሚልኪያስ
በተመለሳችሁ ጊዜ ለእግዚአብሔር በሚገዛውና በማይገዛው መካከል በጽርቅና በኩነኔ መካከል ልዩነትን ታሳዩኛላችሁ አለ። ፍርድ ማለት እውነትን ከሐሰት መለየት አንደኛው። ሁለተኛው ግን በነፍስ ላይ መፍረድ ነው። በነፍስ ላይ መፍረድ ማን ነው? ሚካኤልም አይችልም መልአኩም አንድ፣ ሙሴም አይችልም ነብዩ ሁለት፣ ሚካያስም አይችልም ነብዩ ሶስት፣ ኢሳይያስም አይችልም ጳውሎስም አይችልም እኔም አልችልም ፓስተሩም አይችልም አንቺም አትችም። በነፍስ ላይ የሚፈርደው ስንት ነው? አንድዬ ነው። ስሙ ማን ይባላል? እግዚአብሔር። ሌላኛው ፍርድስ ታዲያ እውነትን ከሐሰት ተለዩኛላችሁ አለ። ሌላው ፍርድ ማለት እውነትን ከሐሰት መለየት ማለት ነው። ለእግዚአብሔር የሚገዛውና የማይገዛው መካከል መለየት ማለት ነው። ይኸው እግዚአብሔር የላከው መልእክተኛ ጳውሎስ የተናገረው ላሳያ እማትክደው እማታመልጡት እውነት አንደኛ ቆሮንቶስ ምዕራፍ 5 ላይ ዝሙት የሰራውን ሰውዬ ሲያገኙት እነኛ አብረው የነበሩ ቸርቹስ ጳውሎስ እስር ቤት ነው የነበረው በወቅቱ ግን እዛ የነበሩ ሊደርሺፕ ፓስተሮች ወይ ሽማግሌ እምትላቸው ነቢያት ወይ ወንጌላውያን ብለው እንደኛ እንትኑ የውጭ ከረባቱን አሳምሮ ምናምን ነገር የሚመጣ ቸርች የነበረ አንዷን ሴትዮ አባትና ልጅ እየተኙ እያዩ በኢየሱስ ስም ነውር ነው አይገርምሽም እያሉ ማለት ነው ማኪያቶ እየበጠበጠውን ካፌ ላይ ቁጭ ብለው እንደሚያሙት ሄደጎን አይነግሩትም አይገርምሽም በጌታ በኢየሱስ ስም እንዲህ አይነትማ ነውር ነው ምናምን ነገር ብለው ዝም ይሉታል ቸርች ውስጥ አብሮ ነው ያለው ጭጭ ጳውሎስ ወሬ ደረሰዋ በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል አላንዛዛው ሞሬን እያለ ነው ጳውሎስ ሳላንዛዛው ቆሮንቶሳውያን ሳላንዛዛው በእናንተ መካከል ዝሙት እንዳለ ይወራል እንዲህ አይነቱ ዝሙት በአሕዛብ መካከል እንኳን ተሰምቶ የማይታወቅ ነው እና ለጳውሎስ ደግሞ ለጳውሎስ ለሐዋርያው ሄደው መልእክተኞቹ ሲነግሩት ኧረ እባክህ ቸርች ውስጥ አንድ አባትና ልጅ ከአንድ ሴት ጋር ይተኛሉ በኢየሱስ ይገርምሻል መቼም እንደው ማን አለ ንጹህ ብሎ አምቶ ወይ ደግሞ እንደሚያወራው አሉ አይደል አሁን ካልዲስ ካፌ ላይ ቁጭ ብለው ኢትዮጵያ ውስጥ ያሉ አንድ እንደዚሁም ደግሞ ስታርባክስ ካፌ ላይ በውጭ ዓለም ያለው ማለት እኛ ባለንበት ዓለም ሁሉ እዛም ይሄድ ሁሉ ሐሜተኛ ነው እያልኩ አይደለም አጥርታችሁ ስሙ ግን እዛ ሄዶ ቁጭ ብሎ ማኪያቶ እየበጠበጠ ፓስተሩ እንትን የሚባል አገር ላይ ለአገልግሎት ሄድኩኝ ይላል እሺ እና በመገለጥ ጌታ የፓስተሩን የሽማግሌዎቹን ህይወት አሳየኝ ይላል ኦኬ ታዲያ ምን አልከው ምን ብለህ ትለዋለህ እንዴ ዘንድሮ እኮ ሰው አይሰማም ይላል ለምን ሰማም አልሰማም መልክተኛ ከሆንክ ቢሰሙህም ባይሰሙህም ቃሌን ግን ትነግራቸዋለን ያሉ እና ምን ይላል አገልጋይ ሁሉ ከአገልጋዮች ጋር ውጭ ብዬ ነበር ማወራውን የማገር ቤት በነበርኩበት ሳለ ከስንቱ አገልጋይ ጋር ጌታ አጣልቶኛል አንቺ ዝም ብለው ነው ለካ እንትን የውጭ ነገራቸውን አሳምረው እና ምን አልካት አልኩት ባለፈው ነገራቸዋለሁ እዚህ እኛ አገር እኔ ያለሁበት አገር መጥቶ እኔ ያለሁበት ቸርች መጥቶ ጌታ የተናገራትን መልእክት እንኳን በቅጡ ያልተናገረ አገልጋይ ልተወው እያለ ማለት ነው ዝሙት ዝሙት ሲሆን ልተወው ሌብነት ሌብነት ሲሆን ልተወው ይለው ፍቃድ ይጠይቃሉ ከሰው መንፈስ ቅዱስ ያንተን ፍቃድ ጠይቆ ያንቺን ፍቃድ ጠይቆ የኔን ፍቃድ ጠይቆ እግዚአብሔር አይናገርም። ካመጣለት አወራታለህ። በጥፊም ብላ ካለችህ ሁለተኛም አትምጣ ብለው ካሉህ መናገር ያለብህ። ጳውሎስ ወሬውን ሲሰማ በኢየሱስ ስም ብሎ አላለም። ያን ቆሮንቶስን በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል ነው ያለው። ተወርቶ ነው የሰማው ጳውሎስ እስር ቤት ስለነበረ እና እስከዛ ጳውሎስ እንዲህ አለ፣ በስጋ ምንም ከእናንተ ብርቅ በመንፈስ ከእናንተ ጋር ነኝና በጌታ ቀን ነፍሱ እንድትድን ግን ለኃጢአት ለተሰጠው ስጋው ለሰይጣን እንዲሰጥ እኔና የጌታ መንፈስ እናንተ ሆነን እንዲህ አይነቱን ሰው ፈርደንበታል። አረ ጳውሎስ አትናገር፣ 21ኛው መቶ ክፍለ ዘመን ላይ ያሉ ጴንጤ እንዲህ አይነት ትምህርት አይወድም። አይ ፈርደንበታል። የት ነው የሚለው? አንደኛ ቆሮንቶስ መጽሐፍ ምዕራፍ 5 ክፉን ከመካከላችሁ አውጡት ይላል ጌታ ብሎ አለ። አየሽው አየሽው፣ ይህንን ሐዋርያ ይሄ ነው ሐዋርያ ይሄ ነው ሐዋርያ። ሌላው አቧሪያ ነው፣ አቧራ፣ የአቧራ ጥርቅም። ስለ እውነት አይደል እንዴ? እንዲህ አለ፣ እኔ ምንም እንኳን በስጋ ከእናንተ ጋር ባሉም በመንፈስ ከእናንተ ጋር ነኝ፣ ከእናንተ ጋር እንዳለው ሆኜ ይህንን እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። አሁን ይሄ ለጴንጤ መነገር ያለበት መልእክት ነው። ፍርድ የሚባል ቃል አይሰሙም፣ መስማት አይፈልጉም። የሆነ ነገር ስጽ እንኳ አትፍረድ ይፈረድብሃል ብለዋል ጌታ ይላሉ። የቱ ጋን ያለው? እሱ ማቴዎስ ላይ ነው። ያ የተባለበት ለምንድን ነው? አውዱ ሌላ ነው የሚያወራው። አትቀላቂ እሺ፣
በጽሁፍም ይሁን በእምናም በየሆነ ነገር የሆነ ነገር ሲባል ብቻ አትፍረድ ይፈረድብሃል ብሏል። ጠቅሱን እንኳን አውጥተሽ ተናገሪ ተብለሽ ብትባይ ማትናገሪ ሴትዮ እንኳን ተንተናው ልትሰጪ ቀርቶ ማለት ነው። እየናቁ አይደለም ሰዎችን። ኦኬ ጳውሎስ ግን ምን ይላል? አሁን ፈርጀበታል ይላል። እንዴ ጳውሎስ አንተ በሙሴ ወንበር ማናስቀምጠህ ብለህ ቆደም ሮሜ ላይ ጽፋል። የቆሮንቶስና የሮሜ አይጋጭብም? አይጋጭም። የተጋጨበት ለዚህ ለአንደኛው መቶ ክፍለ ዘመን ጴንጤ ነው። አይጋጭም። በሙሴ ወንበር ማናንተ ያስቀምጠሃል ብሎ ያለው አውዱ ይነበብ። ምንድነው የሚለው? ለምን አይተነገረው? ይሄ ማለት በእግዚአብሔር ቤት ውስጥ ባል ሚስቱን ያለ አግባብ ያለ ጽድቅ ያለ እውነት እየፈታ አመጽ በእግዚአብሔር ቤት ውስጥ ይበዛ። ስለዚህ እንደዚህ ማምጥቲ ከሆነ አንቺም ፓስተሩ ፈቷል ምናምን ነገር ብለሽ በየቤት ቡና ያፈላሽ ፈንድሻ ያፈነደሽ የሰውን ስጋ የምትቆርሱ የምትበሉ ጭጭ በማለት ነው ልብሽ ጭጭ። ምክንያቱም እዛ እየፈረድሽ ነው። ፍርድ በአደባባይ እንዳይነገር በውስጥ ለውስጥ ግን ያወራሉ፣ በውስጥ ግን ይፈርዳሉ። ፈራጆች የሆኑ ግን አንፈርድም ብለው የሚሉ፣ ፈራጆች የሆኑ ግን ፍርድን የሚጠሉ። ፍርድ እውነትን ከሐሰት መለየት ነው። ጌታ እንዲህ አለ፣ ጳውሎስ እንዲህ አለ፣ ፈርጀበታለሁ አለ። እናስ በነፍስ ላይ የሚፈርድ አንድዬ ነው፣ ጌታ መድኃኔዓለም ነው። ኢየሱስ ብቻ ነው የሚፈርድ፣ እግዚአብሔር ነው በነፍስ ላይ የሚፈርድ። ታዲያ የትኛውን ፍርድ ነው ለእኛ የተሰጠን? እኔ ለፍርድ ተጠርቻለሁ። እሺ እናንተ መጽሐፉ እንዴት እንደምታ የግልብጥ ነው መሰለኝ አብዛኛው የሚያነበው። እኛ ለፍርድ ተጠርተናል። የትኛውን ፍርድ? እውነትን ከሐሰት መለየት ይባላል። እውነትን ከሐሰት መለየት ያለ አድሎ ሲደረግ እውነትን ከሐሰት ትለያለህ። ለዘሬ፣ ለቋንቋዬ፣ ለቀለሜ፣ ለጎሳዬ፣ ለምናምን ለምናምን ብለህ ሳትል ለእውነት ያለ አድሎ። ጳውሎስ እንዲህ አለ፣ አሁን በጌታ ኢየሱስም ፈርጄበታለሁ ብሎ ካለ በኋላ ቀጥሎ ያለውን ላንብብልህ ምን እንደሚል። ባጭሩታች ወርደን ቁጥር 12 ላይ በውጭ ባሉት ላይ መፍረድ ምን አግዶኝ በውስጥ ባሉት ላይ እናንተ አትፈርዱምን አላቸው ቆሮንቶሳውያንን። እንዲህ አትፈርዱም እንዴ ጴንጤዎቹ? ቆሮንቶስ ቸርች ውስጥ ቁጭ አላችሁት አሜን አሌሉያ የምትሉት በውጭ ያሉት ላይ መፍረድ እኔ ምን አግዶ? ተዉት፣ የውጭም ተዉት እያላቸው አለማውያን ብላችሁ ብትሉትን ተዉ እያለ ነው። ኦኬ በውስጥ ባሉት ላይ አትፈርዱም ወይ አለ። መልስልኝ የዘንድሮቹ አማኞች እህቶች ወንድሞቼ፣ በውስጥ ያሉት ቤት አማኝ ሆኖ ቸርች ውስጥ ያሉት እንደኔና እንዳንተ ትክክል ያለውን ከሆነ ትክክል አይደለሁም ማለት አለብህ። አመንዝረ ከሆነ አመንዝር ያለው አዎ ማለት አለብህ። በአንተ ማመንዘር ቤተ ክርስቲያን ስትናወጥ ዝም ብለህ እንደ ዮና አስተኝተህ ከሆነ የሰራዊት ጌታ እግዚአብሔር ንፋስ ያዝብሃል። ትንቢት ናት እቺ። እሺ ንፋስ ያዝብሃል። የሚያናውጥህ የሚገለባብጥህ ንፋስ ያዝብሃል። ቶሎ የሚያዋጣ አመንዝረ ከሆነ ምንዝርናን ከመሸፈን ያ ሰው እኔ ነኝ አቤቱ አድነኝ ነው የሚባል። እንደ አካብ እንደ አካን ብትሆን ከኢያሱ አይን ብትሰወር የሰራዊት ቅዱስ እግዚአብሔር አይን ፊት አትሰወርም። የእስራኤልን መንገድ የዘጋ በእሱ በደልና ነውር ምክንያት የእግዚአብሔር ሰው ኢያሱ ደምን ባስኪያነባ ድረስ እስራኤላውያን በጋይ ሰዎች ፊት እስኪመቱ ድረስ ያደረሳቸው ወደ ተስፋይቱ ምድር እንዳይሄድ እርምጃቸው መንገዳቸውን የከለከለ አመፅ ተደብቆ እንደ አንዳንድ ጎረምሳና ሽማግሌ ነገሩ አሮጊቱን ብሶበታል ቸርች ውስጥ ማለት ነው። አትፈሪም አልኩሽ እህቴ። ሽማግሌውን አትፈራም። ጽድቅ እንደሆን ለሽማግሌውም ለጎረምሳውም ለሕፃንም ለማንም አያደላም። ፍርድ እንደሆን ለማንም አያደላም። እግዚአብሔር አያደላም። እንዴት አማርኛ ነው አያደላማ? አንተ አረ ሂድና ውዳሴ ማርያምህን አንብብ ተመልሰ ከፈለግ። እኖራለሁ ብለን ካልን ግን ለዚህ እውነት ነው የምንኖረው። ሰደበን ብላችሁ ብትሉ ይሄ በነቢዩ በኤርምያስ ምዕራፍ 6 ላይ የእግዚአብሔር ቃል ለስድብ ሆኖባቸዋል ደስም አያሰኛቸውም ይላል። ፍርድ፣ እውነት፣ ጽድቅ ለአሮጊቱም ለወጣቱም ለሽማግሌውም ለፓስተሩ ፓስተርም ላልሆነ እኩል ነው የምትሰራው። እኩል አሉ አረን ስንት ፓስተሮች እነሱ ስለሆኑ ኃጢአት ሰርተው ምዕመኑ ኃጢአት ሲሰራ እሱን ይገስጹታል፣ ከአገልግሎት ያስቆሙታል። እሱን ግን ማንም አያስቆመው፣ ምክንያቱም ባለራእይ ነኝ ብሎ ይዞታል። እንዲህ ትክክል አላደረክም ብለህ ስትለው ሁለተኛ እዚህ ቸርች እንዳመጣ ብሎ ደብዳቤ ይጽፍብሃል። ቀድጄ ጥለዋለሁ ደብዳቤውን እጅህ ላይ ይነግርሃሉ። ግን እግዚአብሔርን ቃል እውነት ሁለተኛ ድርሽ እንዳትይ ይልሻል። እዛኛው ቤታችን ቄሱ ኃጢአት ሲሰሩ ማንም አይናገራቸው። ማንም ገና ስታነሺ
እንዴ እሳቸው እኮ ነፍስ አባቴ እኮ ባለፈው እኮ እንደዚህ አድርገዋል ብለስቲ አረ የቄሱን ኃጢአት እናንተ ተወስዳላችሁ ዝም በሉ እየተባለ በምንኛ የሂሳብ ስለት ቄሱ ባመነዘረው የሆነች ምእመኑ የነሱ ንስሐ ልጅ ተባለችዋ ኃጢአት ሰርተዋል አባቴ ብላ ስላለች በየትኛው የሂሳብ ስለት ነው ወደ ከቄሱ ላይ ኃጢአታቸው ተነስተ ወደ ንስሐ ልጃቸው ላይ የሚሄደው እቻይነት አሰራር መልኳን ቀይራ ጴንጤ ቸርች ውስጥ ወራለች እነቅላታለሁ አልኩ በእግዚአብሔር ቃል እንዲያይነቱን ውቀት አልፈራን ፓስተር ዮንክ እንደሆን ማንም በጌታ ቀደመኛ አልኩ እናተም መድረኩ ላይ አመጣት ወለድ እንኳን በጌታ መቅደም አይደለም ጽድቅ ጽድቅ ናት ፍርድ ፍርድ ናት እውነት እውነት ናት በእግዚአብሔር ፊት አድሎ አታረግ ቴንክ ዩ አድሎ አታረግ ጳውሎስን ምን አላቸው ታዲያ በውጭ ባሉት ላይ እግዚአብሔር ፈርድባቸዋል እናንተ በውስጥ ባሉት ላይ አትፈርዱም ይላል የት ነው ብሎ የሚለው አንደኛ ቆሮንቶስ መልእክት ምዕራፍ 5 ቁጥር 12 ማን ነው ፖስት የሚያርግልኝ ራራልኝ ወንድሜ ሰለሞን ሶልኪንግ አለ ወይ አይ ቲንክ ሌሎች ወገኖቻችን ፖስት አርጓት ጅልጥክስ እግዚአብሔር በውጭ ባሉት ላይ ፈርድባቸዋል በውስጥ ባሉት ላይ እናንተ አትፈርዱምን ካለ በኋላ በውጭ ባሉት ላይ እግዚአብሔር ፈርድባቸዋል ብሎ ከፉን ከመካከላቹ አውጡት አለ እኛ ዛሬ ስንት በክፋት የተሞሉ ጎረምሶች በክፋት የተሞሉ ሴቶች በክፋት የተሞሉ ወንዶች በክፋት የተሞሉ አገልጋዮች የእግዚአብሔር ቤተክርስቲያን ያናወጧት ማን ነው እንደ ጳውሎስ ወገቡን የታጠቀ ሐዋርያ ማን ነው እንደ ጳውሎስ ለጽድቅ የቆመ ሐዋርያ ማን ነው እውነት እኮ ነው የሚያስጮህ አንተ ቁርሽራሽና ሽርፍራፊ ሳንቲም ከማንም በፊቱ ከቆምኩት ከእግዚአብሔር ፊት በፍቅር የሚሰጥ ስጦታ ካልሆነ በስተቀር የማንም ደሞዝ ተከፋይና ከዩቲዩብና ከፌስቡክ ሳንቲም ለቃቅሜ ፍለጋ አይደለም ይሄን ማወራው ይሄን ደጋግሜ ተናግሬያለሁ ማንም ማለት ነው እውነት ነው የሚያስጮህ በኢትዮጵያ ያላችሁ በአውሮፓ በአሜሪካ በካናዳ በባህር ደሴቶች በየትኛውም ሀገር ላይ ያላችሁ ማን ነው እንደ ጳውሎስ እውነትን እውነት ብሎ የሚል ከፉን ከመካከላችሁ አስወግዱት ብሎ እንዳለ የብሉይ ኪዳንን መጽሐፍ ጠቅሶ ከአባቱ ሚስት ጋር ያመነዝር የነበረውን ሰውዬ ከእግዚአብሔር ቤተ ክርስቲያን በተሰጠው ሐዋርያነት ስልጣን ለየው በእኛ ዘመንስ ገና ልትፈርድ ቀርቶ አይደለም ስለ ፍርድ ስታነሳ ጴንጤ አይወድም ያንገሸግሻቸዋል ጴንጤዎች ስለ ፍርድ አቤት ያንገሸግሻቸዋል አልኩ ጴንጤንም ያንገሸግሻው ይሄን ኦርቶዶክሳውያን ቢሰሙ ደስ ይለኛል ስለ ፍርድ እውነተኛው የእግዚአብሔር ፍርድ ታዲያ ጌታ መጣው መጽሐፍ ምን ደውሎ የሚለው ገድላትና ድርሳናት ታምረ ማርያም ሲ ማን ኦፍ ጋድ በለው ምናምን ነገር ማለታ ባንተ በለውም አትበለውም አልናገርም እዚህም በለው አትበለው ብሎ ምንም የለበርግጥም ስላላላችሁም አልናገርም ስላላላችሁም አልተውም መንፈሴን በውስጤ እየሰማው እንጂ ምናገረው ፍርድ አልወደቀም ወይ በእኛ ዘመን ወድቋል ታዲያ ማን ያንሳው ፍርድን ሲጀምር በልባችን እኮ ነው የወደቀው ፍርድ ፍርድ የሚወድቀው ደግሞ አድሎ ሲኖር ነው ፍርድ የሚወድቀው ደግሞ ኃጢያ ሲኖር ነው ፍርድ አለ ጳውሎስ ማን ነው ባንያ ቆሮንቶስ መጽሐፍ ምዕራፍ 5 ላይ በኢሳይያስም ዘመን ልክ እንደዚሁ ነበር ፍርድ ወደ ኋላ ተመልሷል ማለት ነው ከነሱ ርቋል የራቃቸው ለምን እንደሆነ ምክንያቱን ነግራለሁ በዚያ ዘመን የነበሩ ሰዎች ፍርድ የራቃቸው የፍርድን አምላክ እግዚአብሔርን አያውቁትም የፍርድን አምላክ እግዚአብሔርን እንዳያውቁት ጽድቅና ፍርድን እውነትን የሚያስተምረውን ህጉንና ቃሉን ተእዛዙን ጥለዋል ይሄንን የጣለ ፍርድንም ይጥላል ይሄንን የጣለ እውነትን ይጥላል ይሄንን የጣለ ቅንነትን ይጥላል ይሄንን እግዚአብሔርን ቃል የጣለ ጽድቅን ይጥላል ይሄን የጣለ ትውልድ እንዴት ብሎ ያላድሎ ይፈርዳል እንዴት ብሎ በጽድቅ ይናገራል እስራኤል በኢሳይያስ ዘመን እግዚአብሔር የተናገረው ፍርድ ርቋል በዚያን ዘመን የነበረ ትውልድ መካከል በእኛ ዘመን አሁን ፍርድ ርቋል ከየት ከቸርች ስንት የፍርድን ጩኸት የሚፈልጉ ሰዎች አሉ ቸርች ውስጥ
ገንዘባቸውን በአሰተኞች የተበሉ ስንቶች አሉ ፍርድ የሚፈይቁ ቸርች ውስጥ ሚስቶቻቸውን በሌሎች ወንዶች የተቀሙ ስንት ሴቶች አሉ የሚጮው ቸርች ውስጥ ባሎቻቸውን በሌላ ወንዶች የተቀሙ ማነው ሴቶች የተቀሙ ስንት ሴቶች አሉ የሚጮው ቸርች ውስጥ አገባሻለሁ ብሎ ቤት አሰርቶ መኪናስ ገዝቷት እ ሀብቷን ሁሉ በልቶ አገልጋይ ነኝ ብሎ በሚል ስም በልቷት ከአውሮፓና ከአሜሪካ ተቀምጣ እሱ ጎፈሬውን እዛ እየጠቀለለ እንትን እያለ ማለት ነው። ማንጮኸ ለፍርድ ዘማሪው ካንዳ አይደለም ከአስር ሴት ጋር እየተኛ ሲያመነዝር መቼ አስቆሙት መድረካቸው ማለት ነው ከመድረካቸው መቼ አስገለሉት መልስልኝ አህቴ መልስልኝ ፓስተሩ ሚስቱን ፈቶ ሌላ 3 4 ሚስ ያገባ ማናስቆመው እንዴት ተከራከሯቸው ሰዎች ወጡ ከቸርች ብለው አስወጥተዋል ማናስቆመው ፍርዴት ወድቋል በእግዚአብሔር ቤት ፍርዴት ወድቋል በእግዚአብሔር ህዝብ ዘንድ በእኛ ዘመን የጀመረ ብቻ አይደለም በኢሳይያስም ዘመን ነበር 59 ላይ የሚናገረው ማለት ነው 14 ፍርድ ረቋል ወደኋላው ተመልሷል የሚከተለውም የሚያስከተለውም ትውልድ የለም አመንዝራና ሌባ ትውልድ አያስከትልም ፍርድ ደግሞ በምህረት ይመካል ይላል ፍርድ የእግዚአብሔር ባህሪያት ነው ኦኬ ሌላውስ ጽድቅ በሩቅ ቆሟል አለ ደም ጽድቅ ማለት ምን ማለት ነው በትክክል መኖር ማለት ነው በሩቅ ቆሟል ገና ስትናገሪ ስለ ጽድቅ ይወት በኢየሱስ ጽድቅ ያለው ኢየሱስ አጽድቆኛል እንላለ ልክ ነው እነት ነው አጽድቆናል ጽድቀናል ግን ያለ ኢየሱስ ካጸደቀህ በኋላ የጽድቅ ህይወት የሚባል አለ የጸደቀ በጽድቅ ህይወት ይኖራል እዛ ኢየሱስ አጥድቆኛል ብቻ ብሎ መቆም አይደለም ኖህ ዝም ብሎ አይደለም በዕብራውያን መልእክት መጽሐፍ ምዕራፍ 11 ላይ ተጻፈልን ኖህ በነበረበት የህይወት ዘመን የነበረው የህይወት ስርዓት ትውልዱ ይኖርበት በነበረው የህይወት ስርዓት ውስጥ ኖህ አብሮ ባለመኖሩ በጽድቅ ህይወቱ ዓለምን ኮነነ የተባለው ነገር ዕብራውያን ላይ ተጻፈልን እንደ ታሪክ እያነበብነው ወይ ጉድ ይገርማል በጣም ድንቅ ነገር ነው ጌታ ይባርክ ስለ ኖህ ይያልነ ማለት አይደለም የጽድቅ ህይወት በዚህ ዘማዊና ጠማማ ትውልድ መካከል እንድንኖር ነው ለምን ዘመኑ ተደግሟል አሁን በዚህ ዘመን ምን ይሆን ጌታችን ኢየሱስ ክርስቶስ እንደተናገረው የሰው ልጅ ጌታ ኢየሱስ ራሱ ማለት ነው የሰው ልጅ አስቀድሞ ከመምጣቱ በፊት አስቀድሞ የኖህና የሎጥ ዘመን ይሆናል ይላል የኖህና የሎጥ ዘመን የሚሆነው መቼ ነው አሁን ያለንበት ማለት ነው ኖህ በሰዶምና ማለት ነው ሎጥ በሰዶምና በገሞራ ሲኖር ጻድቅ ነፍሱን ያስጨነቀ በሴሰኛ ኑሯቸው በመካከላቸው ይኖር እንደነበረ አሁን በሚናየውና በሚሰማው ነገር ጻድቃን እየተጨነቁ አይደል እንዴ አንተ ምን ያስጨንቀሻል ፍርድን እውነትን ጽድቅን ቅንነትን የጣለ ቃሉን የቃለ ትውልድ አይጨነቅ ግብረ ሰዶማያን ሲጋባ ይጨንቀሃል ወይስ አይጨንቀህም ጻድቅ ነፍሱን ያስጨነቀ ሎጥ በሰዶም በገሞራ ሲኖር በሴሰኛ ኑሯቸው በመካከላቸው ይኖር ነበር ይላል በጽድቅ ነው ሚኖር የነበረው ዝም ብሎ አይደለም የተጻፈው ኖህ ሎጥም ዝም ብሎ አይደለም የተጻፈው በኖህ ዘመን የነበረውም ትውልድ እንዲሁ ነበር ፍጥረት ሁሉ መንገዱን ከኃጢአትን ከመስራት የተነሳ አበላሽቶ ነበር ይላል እግዚአብሔር ሰውን መፍጠሩን እስኪጸጸት ድረስ ያደረገው ማለት ነው ወንድ ከወንድ አሁን መጋባት የጀመረ የት ነው በውጭ ዓለም ላይ ቸርች ያላችሁ ሰው ታውቁታላችሁ ቸርች ጽድቅ በሩቅ ቆሟል ከጴንጤው መንገድ በቃ በየሱ አንድ ጸድቃል ተብሎ ተነግሮታል ቆሟል እዛ ከዛ በኋላ የጽድቅ ህይወት የሚባል ነገር የለም መኖር የሚባል ነገር የለም እንዲህ የሚናገሩት ሰዎች ይህን ሰውዬ ሁለተኛ እንዳትጋብዙ ተብሎ ከመድረክ ላይ ይባረራል ምክንያቱም ስሜቱን የሚኮረኩርለት ትውልድ ነው ያለው
አንደኛው ፍርድ ነው የወደቀው ሁለተኛው ጽድቅ ነው የወደቀው ጽድቅ ማለት እውነትን በእውነት መኖር ማለት ስንናገርም በእውነት ቃል ኪዳንም ስንገባ በእውነት ስንነግድም በእውነት ከባልንጀሮቻችን ጋር ስናወራም በእውነት አላህን ከባልንጀራው ጋር ከገዛ እህቱ በጌታ በኢየሱስ ክርስቶስ ካመነች እህቱ ጋር ወይ ደግሞ ወንድሟ ጋር በእውነትም ታወራለች ከጥቂቶች ካልሆኑ በስተቀር የሚያወራለው ብንበጠር መንሹ በጁን አውድማውን ፈጽሞ ያጠራዋል ብሎ እንዳለ እግዚአብሔር ቢያበጥረን አለ ወይ እኔ በጌታ ፊት ትክክለኛ ነብይ አልናገርም አስበይ በምረት ነው ብየምለው የምን መጥፍ መዋሸት ነው አስበን በምረት ወድቀናል አለ ወይ የለም ለምን ጽድቅ በሩቅ ቆሟል ፍርድም ጽድቅም እውነትም ቅንነትም በሩቅ የቆሙት በእስራኤል ቤት የት ነው? ይሄ በሩቅ ቆሟል። ይሄ የእግዚአብሔር ቃል በሩቅ የወደቀ የቀረ ምክንያት እግዚአብሔር የተናገረም ነው። በስርዓቴ አልሄዱ ትእዛዜን ጥለዋል ህጌን ተላልፈዋል ነቢያትን ጠርቶ የተናገረው ይሄንን አይደሉ ስርዓቴ ፍርዴ ትእዛዜ ህጌ ቢል ይሄ ነው በሙሉ እስራኤል ይህን ጥላ ፍርድ አለኝ ትላለች። ፍርዷ ግን ገንዘብ ወፈር ያለ ገንዘብ ሰጣት ትፈርዳለች። ከፍርዱ በኋላ ይህን ፍርድ ከፈረድክልኝ ከመጣ ከአንተ ጋር እተኛለሁ ብላ ግልጽ አድርጌ ይኸውልሽ እያየሁሽ ነው የማወራሽ ከአንተ ጋር እተኛለሁ ዛሬ ቤርጎ እናድራለን ብላ ፍርድን በጉቦ ጠምዝዛ እንደ ኤልዛቤል ማንን ያችን መተተኛይቱ አመንዝራ ሴት ትገድላለች ታስገድላለች። ያጣምማሉ ፍርድን። ጽድቅ በሩቅ ቆሟል። እንዴት አይቆም በእስራኤል በሩቅ እንዴት ጽድቅ አይቆም? እንዴት በእኛ ዘመን አይቆም? ጽድቅና ፍርድ እንዴት በሩቅ አይቆም? በኢየሱስ ክርስቶስ የጸደቅነውን አይደለም ይያልኩ ያለው እሱማ ጸድቀናል። ጸድቀናል። ከጸደቅን በኋላ ግን የጽድቅ ህይወትም ይባላል። የጽድቅ ህይወት ደግሞ እንዳለ ጌታ ኢየሱስ ክርስቶስ ካጸደቀን በኋላ የእግዚአብሔርን መንግስትና ጽድቁን ፈልጉ ብሎ ደግሞ አለ አልፈልግም ብለን እንኳን እንዳንል ፈልጋት ጽድቋን አለ። ከቀደሰን በኋላ በደሙ ትቀደሱ ዘንድ ፈልጉ ካጸደቀን በኋላ ጽድቅና መንግስቱን ፈልጉ አሁን ይልሽ እውነተኛ እግዚአብሔር ሰው ከሆነ እንትናም የሚባል ሰውዬ ወይ እንትናም ትባል ሴትዮ ስለተነካች ቱክ የሚያረግሽ ይሄ እግዚአብሔር ቃል እውነት በማንም ህይወት በማንም ህይወት ሲርመጠመጥ ጻድቃን ይጮሃሉ። ፊቴን እያይሽ አታወሪኝ። ካልሆነ እኮ ትተን እኮ መሄድ እንችል ነበር እኮ። እውነት እውነት ስለሆነ ማለት ነው። ጥሪ ደግሞ ጥሪ ነው። ለማንም አታደላም ፍርድ። ለማንም አያደላም እውነት። ለማንም አያደላም ጽድቅ። ለማንም እነኚህ ደግሞ የእግዚአብሔር ባህሪያት ናቸው። አሰት ጽድቁን ፈልግ ነው ያለን ካጸደቀን በኋላ ተቀደሱ ዘንድ ፈልጉ ነው ብሎ ያለን ከቀደሰን በኋላ አመንዝራ ትውልድ እነግራለሁ አልኩ። ቸርች ውስጥ የተቀመጣችሁ አመንዝራና ዘማዊ ትውልድ ኃጢአትን እንደውሃ የምትጠጣ ትውልድ ፍቺን እንደፈለገ የምትፈታ ትውልድ የሚኪያስ አምላክ የኔም አምላክ ነው በዚህም ዘመን ላይ መፋታትን ጣላለሁ ይላል እግዚአብሔር። አሜሪካ ለመውጣት ብለሽ እጮኛሽን የምትፈቺ እጮኛሽን ቃል ኪዳን የገባሽውን የምትጥይ ሌሎች ሲነኩ ያወራጭሻል። ምክንያቱም ችግር አለ አንቺ ጋር ችግር አለ ቁስል አለ። ቁስሉን ጌታ መድኃኒዓለም የሚፈውስልሽ ጽድቅ በሚነገር ሰዓት ስለተወራጨሽ ሳይሆን በንስሐ ነው። ይሰማሻል እህቴ? በንስሐ ነው። ይሰማል ወንድሜ? በንስሐ ነው። ፍርድ ጽድቅ ወድቋል እርቋል አለ። ከዚያስ ነቢዩ እንዲህ ይላል እውነት በአደባባይ ወድቋል አለ። ይሄም አንዱ ነው። እውነት ደግሞ በአደባባይ ወድቋል። እውነት መነጋገር ማለት ለእስራኤልም ቤት ለዘመኑም ጴንጤ ኮሶ ነው። ኮሶ ኮሶ ትጋታታል አልኳ አልሰማም ብሎ ቢል ከመድረክ ከቤተክርስቲያን አልሰማም ብሎ ቢል
በፌስቡክ ያሰማል ጌታ መድኃኒዓለም በፌስቡክ አልሰማም ብለ ቦል ካብቴን ሼር ያደርጉላል እና የግድ ተሰማታል የግድ ተሰማታለሁ እየመረረ እውነት በአደባባይ ወድቋል ምን ማለት እንደው ታቃላችሁ እስራኤል በዘመንኛው አማርኛ ይፎጋገራል ጴንጤው ይፎጋገራል ይላል እውነት በአደባባይ ሲወርቅም እንደምታረክ ታቃለ እምትናገሩንም ማያቅ አጣቅ ወድሻለሁ በጌታ ህቴ በቃ ሳይሽኮ ምናምን ግታልሽ አንቺ ንሳንም ያስፈልግሽ እቴ እቴ ንሳንም ያስፈልግሽ በእግዚአብሔር ፍርድ ስር ሳትወድቂ ሳይሽኮም ባይ ሁሉ ይመጣል ሳስብሽ ታልሽ ዞር ግን ስትልኮ እቺ ያልሻት ምታሚያት ምሰድቢያት እህትሽን ነው በፍቅሬ በቃ ሳይሽ አንቺን ሳይሽ ሰላም ይሰማኛል ታል ወስተሽኮ እንደ ሳተ ጎሞራ ስንት ጊዜ በመታሰቢያ ሰዓት እየገነፈለ እግዚአብሔር የተጸየፈው ኃጢአት እግዚአብሔር እስራኤልን ከግብጽ ምድር ካወጣው በኋላ የከናን ምድር ላይ አስቀመጠው የሱ ጽድቅ በእነሱ በኩል ተገልጦ ወደ አዛብ እንዲበራ ነበር ብርሃንሽ በርቷልና ብሎ ያላት እኮ የበራው በኢሳይያስ ዘመን አይደለም የሰማይ አምላክ ቅዱስ እግዚአብሔር ወየው ብርሃኑን እኮ በመካከላቸው አብርቷል እንዲህ ብሎ ማደሬን በመካከላቸው አድርጋለሁ ነፍሴም አትጸየፋችሁም ብሎ ጌታ ከነሱ ጋራ በመገናኛው ድንኳን ቀን ቀን ደመና ሌሊት ሌሊት የእሳት ብርሃኑ ብርሃኑ ይታይ ነበር ያ የጽድቅ ህይወት በእነሱ ኖሮ ለፍልስጤማውያንና ለሶርያ ለሌሎች አገሮች እንዲታይ ነበር እስራኤል ምን ይላል ኢየሩሳሌም ከተማስ ቁጭ ብሎ ጌታ ከግብጽ አዳነኝ በአዲሱ ዓመትም ስጠይቀው ጌታ ከግብጽ ምድር አዳነኝ አስር ዓመትም ስጠይቀው ጌታ ከግብጽ ምድር እና ታዲያ የምናገራቸው ነውር አይደለም ጌታ ከግብጽ ምድር አዳነኝ ይሄው ነው ብቻ ህይወትስ ዜሮ ጌታ ከግብጽ ምድር አዳነኝ ህይወት ዝሙት ጌታ ከግብጽ ምድር አዳነኝ ህይወት ጉቦ መብላት ጌታ ከግብጽ ምድር አዳነኝ ባልና ሚስት መፋታት ጌታ ከግብጽ ምድር አዳነኝ እንዴ ነው የሚሉት እና እኛ ምን ነው ማለት በዚህ ዘመን እኛ ስም ደብ ነው ጌታ አዳነኝ ህይወት ባዶ ሐሜት ጌታ አዳነኝ ምለን እናገራለን ያዳነን ጌታ ግን ኑሮ ያለን ህይወት የለም ፍቺ እንደው ሆነ የሚጠጡት የት ቸርች አየህ በጻድቃን ጉባኤ ኃጢአተኞች አይቆሙም ብሎ እንደሚል ጽድቅ በተገነገረበት ኃጢአተኞች አይቆሙም ለዚህ ነው ቀስ ብለሽ ሁልክ ነው ብለህ መውጣት ያለብህ እዚህን ተፈንቶ አይሰበክም እዚህ እከካ አይታከክ የሚያሽራውን የሚያድነውን ቃል ማለት የመጨረሻይቱ ለእኔም ለአንተም ጌታ የሚናገርም ማለት ነው ይሄ መልእክትና ይሄ ቃል ለኔ የማይመለከተኝ እናንተም ብቻ የሚመለከታችሁ እንዳይመስላችሁ ለኔ ማለት ነው እየጎፈነነኝም ቢሆን ኤርሚያስችን የሰበካተን አሁን አንተ ትኖራታል ብዬ ጠይቀዋለሁ መስቶት ላይ ቆሜ ማለት ነው ካልሰበካትስ ወየውለታል ማነው ሰብኮ ካልኖራትስ ኤርሚያስ ወየውለታ እኔንም የማይመለከተኝ እናንተም ብቻ የሚመለከታችሁ ቃል አይደለም ይሄ ቃል ለሁላችንም ነው እንዴ አይነ ሰባኪ አይተሻጣቂ ማለት ለሁላችንም ነው ኃጢያቴን በሁሉም ፊት ምናዘሰው ነው ለሁላችንም ነው አዳኙ ማን ነው ኢየሱስ የሚፈውሰው ማን ነው ኢየሱስ ከኃጢያት ነጻ የሚያወጣ ማን ነው ኢየሱስ አድነኝ ስትለው ነው የሚያድንህ ፍርድ ከኋላ ርቋል አለ ኢሳያስ ጽድቅ በአደባባይ ወድቋል እውነትም እንደዛው አብሮ ማንም ሊያነሳቸው እስከማይችል ድረስ ማለት ነው። እነኚህን አራቱን እስኪ እንደሰው ቁጠሯቸው ፍርድ የሚባል አቶ ፍርዱ የሚባል ሰው የብለን በለው አቶ ጽድቅ አቶ እውነት አቶ ቅንነት የሚባል ስያሜ ስጠዋቸውና ኢየሩሳሌም አደባባይ ላይ ወድቀው ሞተው ያዋቸው ታናሹም ሄዶ አንስቶ አይቀብራቸውም ታላቁም ሄዶ ቀብሮ አይቀብራቸውም ድሃውም ሀብታሙም ሁሉም አድበው ታዋቸው ብሎ የጣላቸው ማለት በአደባባይ ደግሞ ማለት እረራህ የሚባል ነገር የሌለበት ትውልድ ማለት ነው። እውነት በአደባባይ ወድቋል።
ቅንነት ሊገባ አልቻለም ይላል። ወዴት? ወደ ሰው ልብ ቅን መሆን ቅንነት ሊገባ አልቻለም። ቅንነት ጠፋ። ተንኮል፣ ክፋት፣ አመጻ በዛ። በኢሳይያስ የተናገረው ከዛሬ 2700 ዓመት በፊት ይሄ ህይወት በእኛ መካከል ላይ የለም ወይ? በአማኙ ህይወት መካከል ላይ የለም ወይ? ወዳጄ ልናመልጠው እስከማንችለው ድረስ እንደ ዘመን ወጣቶች እንፎጋገር ካላልን በስተቀር የኔን ህይወት፣ ያንተን ህይወት፣ ያንቺን ህይወት ቤተክርስቲያንን የወረራት ምንድነው ብላችሁ ብትሉ ፍርድ ወድቋል። ፍርድም በቤተክርስቲያን ውስጥ የሚፈልጉ በጣም ብዙዎች ናቸው። የእግዚአብሔር ፍርድ ፈልገው ከቤተክርስቲያን ሲታጣ፣ ከታላላቆች ሲታጣ በጌታ ፊት ሙግቴን የምትሟገትልኝ ፍርዴን የምትፈርድልኝ እግዚአብሔር ጻድቅ ፈራጅ ለሆንከው ለአንተ አሳልፌ ሰጥቻለሁ ብለው አንዱ አንዱን አሳልፎ ሰጥቷል። በጸሎት ለእግዚአብሔር እውነተኛው ፈራጅ እሱ ስለሆነ ማለት ነው። መሪዎች እንደሚገባ ስላልፈረዱ ማለት ነው። እውነት በአደባባይ ወድቋል። ቅንነት ሊገባ አልቻለም። ቤት በኩል ይግባ፣ ቤት በኩል ይግባ፣ ቤት በኩል ይግባ። ቅንነት የሚባል ነገር እኛንም ቅን የሚያደርገን ቅኑ እግዚአብሔር ነው። አንተ የጻድቃንን መንገድ ታቀናለህ ብሎ ያለው እግዚአብሔር፣ ጻድቁ የሆነው እግዚአብሔር፣ መንገድ ሁሉ ቅን የሆነች እግዚአብሔር ለእስራኤል ቤት ግን ጠማምነት መስሏቸው በኢሳይያስም ሲናገር ስለ መንገድ መንገዳችሁ ከመንገዴ ሐሳባችሁ ከሐሳቤ አንድ አይደለም ይላችኋል እግዚአብሔር። አቦቶና ኢሳይያስ ለምን እንደዚህ አይነት ስብከት ሰብከው? እኛ እንዲህ አይነት ስብከት አይመቸንም። በኤርሚያስ በኩል በመንገድ ላይ ቆሙና ተመልከቱ፣ ዞር በልኛ ምንም የምናየው ምንም የምንመለከተው መንገድ የለ፣ አታካብድብን። በሕዝቅኤል በኩል ደግሞ አሁንም ራሳቸው እስራኤላውያን ምን አሉ? የጌታ መንገድ የቀናች አይደለችም አሉ። ቃል በቃል የጌታ መንገድ የቀናች አይደለችም። ልብ ብለህ ስማኝ ወዳጄ፣ ከግብፅ የወጣ ህዝብ እግዚአብሔር በምሕረቱ የተቤዠው ህዝቤ ያለው ርስቴ ያለው በኪዳን ያዳነው ህዝብ ብሉይ ኪዳን ላይ ቆሞ እነዚህ ሁሉ ቅዱሳን ነቢያት ይህንን መልእክት እየተናገሩበት አልሰማ ብሎ በፍርድ ስር ከወደቀ አንተምና እኔንማ እዚህ ዝም ብለው የሚዋሹን ፓስተሮችና ወንጌላውያን ወይ ነቢያት የተባሉት ያስገድሉን ነው አልኩ። ሊያስገድሉን ነው። ሊያስገድሉሽ ነው እህቴ፣ ሊያስገድሉሽ። እኔ እነግርሻለሁ፣ ኃጢአትሽን ቆልፈሽ አትቀመጪ። ተናዘዢ፣ ተያት፣ ተናዘዘው፣ ቶ ልናዘዘው ልቶ ኃጢአትን ሊያስገድሉ ማለት በኢሳይያስ በኤርሚያስ በሕዝቅኤል በዳንኤል በሌሎቹ ቅዱሳን ነቢያት ተነግሯቸው ለምርኮ ከተነዱ ታየዋለህ አልኩ። ታየዋለህ እግዚአብሔር ለዘመናት መካከል ተናግሮ ተናግሮ ታየዋለህ። አንዳንዱ ህዝብ ሱዳን ሲንከራተት ታየዋለህ። አንዳንዱ ኬንያ ላይ ሲንከራተት ታየዋለህ። አንዳንዱ በተወለደበት ሀገር ሲንከራተት ታየዋለህ። የውጭውን አይደለም ብዬ መደነ የቤቱን የቤቱን ቅንነት ሊገባ አልቻለም። ቤት በኩል ይገባል። የእግዚአብሔር ቃል በሌለበት ቤት በኩል ቅንነት ይገባል። ቅኖች የሚያደርገን ይሄ የእግዚአብሔር ቃል ነው። ስለዚህ እስራኤል ፍርድን፣ ጽድቅን፣ እውነትን፣ ቅንነትን ቢጥል ምክንያቱ ምንድን ነው ብለህ ካልከኝ ቃለ እግዚአብሔርን ስለጣሉ ነው። እኛስ ጋ ፍርድ፣ ጽድቅ፣ እውነት፣ ቅንነት ቢወድቁ ምንን ስለጣል ነው ብለህ ብትል ይህን ስለጣልን ነው። መጣል ማለት ሊትራሊ ቃል በቃል ወስደን መጽሐፉን እንጥለዋለን ማለት አይደለም። እንደዛ የሚያደርጉም ሰዎች ይኖራሉ። ግን ይህንን ቃል እያነበቡ ማለመኖር መጣል ማለት ነው። ቃሉን እስራኤል ቃል በቃል ይህንን ሕጉን መጽሐፉን ጥለውት ሊሆን ይችላል። ቃል በቃል ማለት ነው። ራሱም ደግሞ እየተነበበለት መጽሐፉ እኛ ጋር ነው፣ የመጽሐፉ ባለቤቶች እኛ ነን እያሉ አልኖሩበትም። ስለዚህ እውነተኛ ትውልድ ካለህ ፍርድንና ጽድቅን እውነትና ቅንነትን ከወደቁበት አንሳ። የት ነው የወደቁት በመጀመሪያ ብለህ ካልከኝ አንተና እኔ አንቺ ልብ ውስጥ ነው የወደቁት።
ለቦስት ፍርድ የሚባል ነገር ስለወደቀ ነው ጋና ሲነሳ አትፍረድ ይፈረድብሃል በሙሴ ወንበር ማናስቀመጣ በለህም ያንዘረዝረ ማለት ነው የት ነው የወደቀው ልብ ፍርድ የወደቀው የት ነው እዚ ላይ አልወደቀም የቃል እግዚአብሔር ቃል ላይ አልወደቀም የያዕቆብ አምላክ አልተለወጠም የኢሳይያስ አምላክ አልተለወጠም የኢሳይያስ አምላክ አልተለወጠም መለወጥ በሱ ዘንድ በባህሪው የለም ስለ ፍርድ ስለ ጽድቅ ስለ ቅንነት ስለ እውነት ዛሬም እግዚአብሔር ከህዝቡ ጋር ይከራከራል ሽንገላን የሚናገሩ ሰዎች በሁለት ሐሳብ ሆነው ሽንገላን የሚናገሩ ሰዎች በትንቢተ ኢሳይያስ ማለት በትንቢተ ኤርሚያስ መጽሐፍ ምዕራፍ 9 ላይ እንደተናገረው ማለት ነው ሰው ከባልንጀሮቻቸው ጋር ማለት ወንድሙ ያሰናክላል ይላል እና ከባልንጀሮቻችሁ ተጠንቀቁ ከባልንጀራ የሚገርም ነው ከባልንጀሮቻችሁ ተጠንቀቁ በአንደኛው መቶ ክፍለ ዘመን የማያለው እንዴት ባልንጀራ ባልንጀራውን ተጠንቀቅ ተብሎ በኢሳይያስ ዘመን ተነገረ ማን በኤርሚያስ ዘመን ከባልንጀሮቻችሁ ተጠንቀቁ በወንድሞቻችሁም አትታመኑ እግዚአብሔር እኮ ነው ያለው በኤርሚያስ ዘመን ሶሪያማ ሀዛብ ነው ኤፍሬም ምናሴን አያምነውም ነበር ስለዚህም ይበላሉ ነበር በኤርሚያስ ማ ነው በኢሳይያስ ትንቢት መጽሐፍ ላይ ምናሴ ኤፍሬምን ይበላው ነበር ይላል አይተማመኑ ብንያም ከይሁዳ ጋር አይተማመንም ዛብሎን ከይሳኮር ጋር አይተማመንም እርስ በርስ ማለት በወንድሞቻችሁ አትታመኑ እውነት አሁን ለመናገር በሕያው በጌታ ፊት በፊቱ ቆመን እናመልከዋለን ብለን እጆቻችንን ዘርግተን ቸርች የሚሆን ቤታችን ውስጥ የምናመልከው ፊት በዛ ብርሃን በሆነው ጌታ ፊት ወንድሞቻችንን እያመን ነው እጆቻችን በንጽህና የምናነሳው ስንቷን በወንድሙ ማይታመናለ ቸርች ውስጥ ተቀምጦ ለምን ብለህ ብትለኝ ከኃጢአት ምክንያት የተነሳ ማለት ነው እንዴት ብሎ ይመነው ገንዘቡን ሰጥቶ ሲከዳው እንዴት ብሎ ይመነው ሚስቱን ሲነጥቀው እንዴት ብሎ ይመነው የሱን ዙፋን ገልብጦ እሱ ለመቀመጥ ፈልጎ የደከመበትን ድካሙን ከፊቱ ለመውሰድ እንዴት ብሎ ይመነው ይሄ ነው ድካሜ ኃጢአቴ ይሄ ነው ይሄን ለአንተ እንድትዝል እንድጸልይ ብሎ ያማከረውን አውጥቶ ለሌላ ሲናገርበት እንዴት ብሎ ይመነው የለም ወይ አለ እውነትን ነበር እንዲነጋገሩ ምላሳቸው የተሳለ ፍላጻ ነው ሽንገላን ይነጋገራሉ ሰው ከባልንጀራው ጋር በሰላም ይናገራል በልቡ ግን ያደባበታል ውሸት ነው ይናገራሉ በቃ እኛን አዲስ ኪዳን ምንድን ነው ያለን ኤፌሶን መልእክት ላይ እንደ እግዚአብሔር ጽድቅና ቅድስና የተፈጠረውን አዲሱን ሰው ለብሳችሁታል ስለዚህ ውሸትን ከባልንጀሮቻችሁ ጋር አትነጋገሩ አላለንም አዲስ ኪዳን ላይ ለኛ ከወንድሞቻችሁ ጋር አትነጋገሩ ምክንያቱስ እርስ በርስ ብልቶች ሆነናልና እርስ በርስ ብልቶች ሆነናልና ስለዚህ እነኝን እናንሳ እነኝን የሚያነሳቸው የለም እነኝን ስናነሳ እነኝናቸው የሚፈውሱን ምን እውነተኛ ፍርድ ምን እውነተኛ ጽድቅ ምን እውነት ራሱ ምን ቅንነት እግዚአብሔርን መፍራት የት ነው የወደቁት በሰው ልብ ውስጥ በእኛ ልብ ውስጥ እስራኤልም የወደቀበት ነው በልቡ ነው የወደቀበት ለነኝ ማንንም የሚከራከረው ማንንም አይከራከርም አልኩ ማንንም አይከራከርም ስለነኝ ጉዳይ ስለ ፍርድ ማንንም አይከራከርም ስለ ቅንነት ማንንም አይከራከርም ስለ ጽድቅ ማንንም አይከራከርም ስለ እውነት ማንንም አይከራከርም ጥቂቶች ካልሆኑ በስተቀር ቸርች ውስጥ ለዚህና የሻጢያታዊ ነገር ሲነገር የሚያወራጭሽ ማለት ነው በየፌስቡኩ እዛም እዚህም ማለት ነው የእግዚአብሔር ወገን የሆነ ይቆማል ኃጢአት እንደሆነ ወንድሜ ይወል ኃጢአት እንደሆነ የኃጢአት ባህሪ ኃጢአት እንደሆነ ቅዱስ ሚካኤልም ኃጢአት ቢያደርግ ነብዩ ሙሴም ኃጢአት ቢያደርግ ታዋቂ ፓስተርም ኃጢአት ቢያደርግ ታዋቂ ዘማሪም ኃጢአት ቢያደርግ ታዋቂ ሰባኪም ኃጢአት ቢያደርግ የቤተ ክርስቲያን ሽማግሌም ኃጢአት ቢያደርግ ምእመን የተባለው ኃጢአት ቢያደርግ ሕፃን ነው ቢትባል ኃጢአት ቢያደርግ ኃጢአት ነው ልጆች ሲያረጉት በሏቸው ትልልቆች ሲያረጉት ተዋቸው የሚባል ነገር የለም አልኩ ወዳጄ የለም
የለም እዛው ሄደህ እነን ምትርመጠመጥበትን ህይወት መርመጥመጥ ይችላል ግን በእግዚአብሔር ፊት ከቆመን እውነት እውነት ናት ኤርሚያስ ጋር ስትመጣ እንዲህ አትልም እውነት አትልመጠመጥ ፍርድ ነው እኔ ጋር ሲደርስ እምታደላልኝ ነገር የለም ቆይቷል በጌታ ቤት 90 አመት ነው 40 አመት ብለብትል ጴጥሮስን ፊት ለፊት አልኩ ተከክር ባልሆነበት መንገድ ፊት ለፊት ጣጫታሽ የሻይ ይሄ እንደ ኮሶ የተጣባሽን ጌታ መድኃኒዓለም ይገልልሻል ውስጥሽ ማለት ነው ለምን ትናገራለህ ጳውሎስ አንተ እኮ በሌለህበት አንተ ገና እዛ ብለው ሊትሉ ይችላል ሊሉት እኮ ይችላሉ አንተ ገና በዛ ባለን በነበርክበት ጊዜ የናሪ ስምዖን ወይ ብሎ እኮ ጠርቶ ከደቀ መዛሙርቱ መካከል ተወደኛለህ ብሎ ያለው እኮ እሱን ነው አወርክ ነው ብሎታል በጎቼን ጠብቃ አደራ አሰማራ ብሎ ያለው እሱን ነው አወርክ ነው ብሎታል ለሱን አደራ አሳልፎ የሰጠው አዎ ደግሞ እኮ በኢየሩሳሌም ያለው ዋናው ከአማዶቹ ጋር ከያዕቆብና ከዮሐንስ ጋር የተቀመጠው እሱ ነው እነሱ ካላጸደቁ በስተቀር ወይ እነሱ አይተውት እነሱ ፍቃድ ካላገኙ በስተቀር ከነሱ ፍቃድ ካላገኙ በስተቀር የሐዋርያነትም ሆነ የትኛው ማገልግሎት ውቅና አያገኝም አወልክና አያገኝም ግን ይሄ ሁሉ ሆኖ ይላል ጳውሎስ ይሄን ሁሉ እግዚአብሔር ቢጠራው መቼ ካድኩ ይላል የረኛ ሆኖ የበጎቹ አለቃ ሆኖ ጴጥሮስም ሾሞ አልካድኩም ይሄንን በመጀመሪያ ከጌታ ጋር መኖሩን አልካድኩም አሳ ከሚያጠምድበት ቦታ ላይ መጥቶ እንደጠራው አልካድኩም አዎ ልክ ነው እና ይሄን ሁሉ ስለሆነ ግን እንደ ወንጌል ቅንነት ወንጌልን ሲያመቻምች ዝም ልበለው ወይ ነው የሚልህ እሱ እንደዛ ካለ እኔም ዝም ልበለው ወይ ነው ብየምልሽ ስለእውነት አይደለም አዎ ድርሻ አትያትም ይሄን የጽድቅን ቃል እየሰማሽ ዳግም ማለት ነው እውነት ጴጥሮስ ጋር ሲደርስ ጴጥሮስ ያጠፋ ይሁን እንግዲህ በጌታ ቤት ቀደም አይደል ይሁን መልአክ ቢሆን ማለት ነው ይሄ ወንጌል ደስ የሚለኝ ከጴንጤዎች አልተቀበልኩትም እግዚአብሔር ይባርክ ይሄን ወንጌል የሰራዊት ጌታ ቅዱስ እግዚአብሔር ነው የሰጠው ለዓለም ሁሉ ማለት ነው ኢየሱስንም ከጴንጤ አልተቀበልኩትም ከአብ ነው የተቀበልኩት ያጸደቀኝ ጴንጤ አይደለም ኢየሱስ ነው የጠራኝ ጴንጤ አይደለም ኢየሱስ ነው ኢየሱስ ደግሞ ጻድቅ ነው ኢየሱስ ደግሞ እውነት ነው ኢየሱስ ደግሞ ቅን ነው ኢየሱስ ደግሞ ሲፈርድ በዓለም ላይ በጽድቅ ሊፈርድ ይመጣል በስሙ የተጠራ ነገሩ ለመፍረድ እንዴት ብለት ይችላል ወዳጄ ያንተው ህይወት እየመለሰ ሲነርትህ ወጣ ሰባኪን ተሳደባለህ ወጣችሁ ሰባኪን ተሳደባላችሁ ተሳደብ አሁን ስጨርስም ደሞ ስዘጋ ኑ አልኳችሁ ጴንጤ ተሰልፋችሁ ኑ እሰማችሁ አለ ስድባችሁ ማለት ነው ግን እውነቷችናት እኔ እግዚአብሔር ወገን ነኝ በዚህ እውነት ውስጥ ይሄንን እውነት አልነው ብሮ ኤርሚያስ ቢወድቅ እግዚአብሔር ያነሳዋል እንዲያነሳው እውነተኛ መሆን አለበት ወድቅ ያለው ልክ ነው እኔኝ ልክ ነው ወድቅ ያለው ማለት ነው ያለብኝ ያላደለ ሰው ባህሪ ነው መቼስ እንግዲህ እንትን አትፍረድ ይፈረድባል እውነቷችናት ከኃጢአታቸው ለወደቁ የሰራዊት ጌታ ቅዱስ እግዚአብሔር ማንሳት ልማዱ ነው አንተዬ የደከመውን ለማበርታት መግቢያ ላይ እንደተናገርኩት በነቢዩ በኢሳይያስ አራተኛው ምዕራፍ ላይ ሀምሳኛው ምዕራፍ ቁጥር አራት ላይ የወደቀውን እንዴት እንደምደግፍ አውቅ ዘንድ ጌታ የተማሩትን ምላስ ሰጥቶኛል ማለዳ ማለዳ ጆሮቼን ያነቃላል ምኑን ለመስማት ድምፁን ከወደቀበት ሰው የሚነሳው ምንድን ነው በቃል በየትኛው ቃል በዚህ ቃል በእውነት ቃል ማለት ነው በፍርድ ቃል በጽድቅ ቃል ቅን በሆነው በእግዚአብሔር ቃል ማለት ነው ከዚህ ውጪ የማንም ሰው ሽንገላ አነሳው ማንም ሰው መስካሪ መጥቶ ቢመሰክርልኝ የእናንተ ምስክርነት ታማኝነት የለውም ልዑል ከማደሪያው ሲመሰክር የሚመሰክረው ማለት
እነኝን እናንሳ። ጽድቅ፣ ፍርድ፣ እውነት፣ ቅንነት በአደባባይ ወድቀዋል፣ በሩቅ ቆመዋል ተብሎ በቀደመው ህዝብ እስራኤል ማህበር ታተው ከህዝቡ መካከል ተፈልገው ታተው እግዚአብሔር አዝኖበት እነዚህም ባለማግኘቱ ምክንያት የእውነት አልኖር ብለው ሲሉ የውሸት ሲኖሩ፣ በጽድቅ አልኖር ብለው በኃጢአት ሲኖሩ፣ በፍርድ አልኖር ብለው በጉቦ ሲኖሩ፣ በቅንነት አልኖር ብለው በተንኮል ሲኖሩ የሰራዊት ጌታ ቅዱስ እግዚአብሔር ፊቱ በተናቸው። አልኩ ወዳጄ፣ በተናቸው። እንዳድረሷት የነሱ አምላክ የኛም አምላክ ነው። አትቀልድ፣ አንቀልድ። ነገሩ ያባለጉ እዚህ ሁሉ ቀን ቸርች ውስጥ ያባለጉ ትውልድ ባለ የተሰበሰበው ሁሉ ቀን ብቻ ምህረት ብቻ የሚነገር ምህረት። አቤት የጌታ ምህረቱ! ልክ ነው። የጌታ ምህረቱ በእኔም ላይ በእናንተም ላይ፣ የጌታ ትዕግስቱ በእኔም ላይ በእናንተም ላይ መጠን የለውም። የጌታ ፍቅር መጠን የለውም። ጳውሎስ እንዳለው ከፍታውና ጥልቀቱ ስፋትና ርዝማቱ ከመታወቅ የሚያልፍ የክርስቶስ ፍቅር ማለት ነው። ያ ፍቅርስ ኃጢአት እንድትሰራ ላይሰንስ ሰጥቶሃል እንዴ? በአመፅ እንድትኖር የኃጢአት ሰጥቶናል? አልሰጠንም፣ አልሰጠንም። ስለ እግዚአብሔር ፍርድ ብቻ ስለ እግዚአብሔር ምህረት ብቻ አይደል ቸርች ውስጥ የሚሰበከው? የእግዚአብሔር ፍርድ እኮ በቸርች ስለታጣ ነው ስለ ፍርድ የማይነገረው። አንዳንድ ሰዎች ናቸው ስለ ፍርድ የሚሰብኩት። እኛ ባንሰብከው ግን የአዲስ ኪዳን መጽሐፍ ይነግርሃል። ለሰባቱ አብያተ ክርስቲያናት ከወዴት እንደወደቅ አስብ፣ ንስሐ ግባ፣ አለበለዚያ አመጣለሁ፣ መቅረዜን ከስፍራ ወስዳለሁ ብሎ ማለት ምህረት እንዳይመስል ፍርድ ነው። እተፋለሁ ማለት ምህረት እንዳይመስል ፍርድ ነው። እገላታለሁ ማለት እንዴት ነው ልናገረው? በየቤተ ክርስቲያኑ ልናገረው? ለኤፌሶን ማለት ከወዴት እንደወደቅ አስብ፣ አለበለዚያ መቅረዝን ወስዳለሁ ማለት ፍርድ ነው፣ ምህረት አይደለም። መጨረሻው ፍርድ ነው። እገላታለሁ ኤልዛቤል ሲል በቲያትሮ ላይ ፍርድ ነው። ሰማን ጴንጤ በደንብ ኤልዛቤል ላይ ቲያትሮን ቤተክርስቲያን ላይ ፍርድ ተፈርዶ አንተ ይቅርታ አድርጉልኝ አመንዝራ የሆነ ትውልድ ንስሐ አልገባ ብሎ ቢል ይገልሃል። ኃጢአት ይገልሃል። ፍርድ ነው ለቲያትሮን። ጌታ ግን ይላል ከወዴት እንደወደቅ አስብና ንስሐ ግባ ይላል። ከዝሙቷም ንስሐ እንድትገባ ጊዜ ተሰጣት፣ እሷ ግን አልጠቀመችበትም። ከእሷም ጋር የሚያመነዝሩትን እሷንም በሞት ላይ በአልጋ ላይ እገላቸዋለሁ። ከዚያስ መንፈስ ለአብያተ ክርስቲያናት ጆሮ ያለው ቢኖር ይስማ። አቤት ይስማ! የእግዚአብሔር እውነት ነው፣ እኔ የሚመለከተኝም እውነት ማለት ነው። ፍርድ ነው። ሎዶቅያ ከውጭ እያንኳኳ ዝም ብሎ ጌታ ለዘላለም የሚኖር አይደለም። እነሆ በደጅ ቆሞ አንኳኳለ፣ እነሆ በደጅ ሆኜ አንኳኳለሁ እንዳለ ማለት ማንኳኳት ብቻ አይደለም። ሀብታም ነኝ ብላ ያለችው እንደ ዘመኑ ማለት ሁሉ አለኝ ብሎ እንደሚል ጥጋበኛ ክርስቲያን ማለት ነው። ጌታ መጥቶ ድሃ ነህ፣ በጌታ ዓይን ስታይ ድሃ፣ አያለው ሲል እውር ነው፣ ለብሻለው ሲል ራቁቱን ነው። እናስ ፍርድ ነው መጨረሻው። እምቢ ካልክ ልተፋ ነው። ጤነኛ ሰው ካልሆነ በስማ ነው ጤነኝነቱ የተወሰደበት ሰው ካልሆነ በስተቀር ሰው የተፋውን ምራቅ እንኳን መልሶ አይውጠውም። መተፋት ማለት ፍርድ ነው። እገላለሁ ማለቱ ፍርድ ነው። መቅረዝን ወስዳለሁ ማለቱ ፍርድ ነው። በዓለም ዙሪያ ያላችሁ ወገኖቼ ጌታ ኢየሱስ ክርስቶስን እንወደዋለን ብላችሁ የምትሉ በቅንነት ጌታ የተከተላችሁ ሟርተኞች የሆኑ አገልጋዮችን አትስሙ። ከነ ኃጢአታችሁ እንዳያስገድሏችሁ በኃጢአት ጉዳይ ላይ ሳትሉ ሳታድሩ ንስሐ ግቡ። ንስሐ ልግባ። ፍርድንና ጽድቅን እውነትንና ቅንነትን የወደቁት በልባችን ነው። እናንሳቸው። በምን እናነሳለን? ይህን ስታነባው ና ይህን ስታነባው በልብ ይሆናል። ከዛ ማንም ሰው ቢናገር እንደዚህ ትናገራለን፣ ስለ ፍርድ ተናገር ተብሎ ቢሉህ
እንደዚህ ተናገራል ስለ የትኛው ፍርድ ብለማናል ማለት ነው በነፍስ ላይ ጌታ ነው የሚፈርደው ወነተን ካሰት በመለየት ላይ ነው ብለ ተላለ ወነት አው እሱ ነው ብሎ ካለ ኦኬ ማን ማን ነው የበደለው ብለ ተጠይቃለ አይ ዝም ብለ ፍረድ የሚባል ነገር የለም አንዳንዶቹን ኤርሚያ ጸልይልኝ ይላሉ በምን ልጸልይኝ በምን ጉዳይ ልጸልይልሽ በስላት አትናገር በምን ጉዳይ ልጸልይልኝ በስላት አይናገር ዝም ብለ ጸልይልኝ ዝም ብሎ መጸለይ የለም እሺ እና ፍርድም ከሆነ እንደ እግዚአብሔር ቃል እውነትም ከሆነ በእግዚአብሔር ቃል ጽድቅም ከሆነ በእግዚአብሔር ቃል የትኛውን እናርጋቸው ነገሮች ለማድረግ የወደቁትን በእኛ ዘመን የወደቁትን እናንሳ ለነዚህ ጉዳዮች የሚከራከር የለም ማንንም ስለ ፍርድ አይከራከርም ማንንም ስለ ኦነት አይከራከርም ማንንም ስለ ጽድቅ አይከራከርም ማንንም ስለ ቅንነት አይከራከርም ማንንም ስለ ቅድስና አይከራከርም ማንንም እግዚአብሔርን ስለ መፍራት አይከራከርም ጥቂት ካልሆኑ በስተቀር ተልቅ ንሳ ያስፈልገናል ይሄ እግዚአብሔር ቃል ኦነት ነው ይሄ እግዚአብሔር ቃል ኦነት ነው ይሄ የእግዚአብሔር ቃል ኦነት ነው እኔንም እናንተንም የሚመለከተን ያወራው ውሸትህን ነው ብላችሁ ምትሉ የለመደባችሁ ጴንጦ የተሳደባችሁ መውጣት ትችላላችሁ ደውሉ አነሳላችኋለሁ ስለባቹን ሰማለሁ አንድ ነገር ግን ነግራለሁ እሺ ከአጥያተን ሳካል ገባህ ሌሎች በሚገሰጹበት አንተ የሚያወራጭ ከሆነ አንተ ጋር የሚያወራጭ ችግር ስላለ እንጂ አንተ ከእግዚአብሔር ቃል ወይ ደግሞ ከእግዚአብሔር ምረት ከእግዚአብሔር ጽድቅ ከእግዚአብሔር ፍርድ በላይ ያንተ ቃል ያንሳው አያድ ነው የሚያድ ነው የሚያድ ነው እግዚአብሔር ቃል ነው እውነት መራራ ናት በመጀመሪያ በውጭ ስላለው ለመፍረድ ከመምጣት በፊት እቤት ውስጥ ያለው ፍረድ ብሏል አንደኛ ቆሮንቶስ መልእክት ምዕራፍ 5 ላይ በመጀመሪያ በውጭ ስላለው ፍትህ ከመጮህ በፊት እቤት ውስጥ ስላለው ፍትህ ተናገር በመጀመሪያ ለውጮቹ ይከራከራሉ ብለህ ከማለት በፊት በእግዚአብሔር ቤት አንዱ አንዱ ሲበድለው ተከራከር አቤት ይሄው ነው እነቱ እነቱ ይሄ ነው እግዚአብሔር ለዘላለም ስሙ የተባረከ ይሁን ጨርሻለሁኝ እዚህ ላይ እንደ በውጭ እንዳሉ እንዳሐዛብ ያሉን የሆነ ስርዓት አናርግም ይሄ መንገድን ፈትሾ ህይወትን በርብሮ እውነት እኔ ውስጥ ቅንነት አለው እግዚአብሔር የሚፈልገው ቅንነት ወይ እኔ ውስጥ ራሱ እውነት የሚባል ነገር አለ ወይ ኢየሱስ በውስጤ ነው ያለው በልቤ ነው ያለው ብሎ የሚዋሽቱ ልዳርላለው ኢየሱስ የእውነት መንፈስ በውስጤ ነው ያለ ያለው ይያለ የሚዋሽቱ ልዳርላለው ነው ቸርች ውስጥ በደንብ ከመንግስ ቀረጥ የሚቀርጥ ለማን የሚሰርቁ ሌቦች ቤት ውስጥ አይደል ያሉት በደንብ የሚያመነዝረው ቤት ውስጥ አይደል ያለው በደንብ የሚፋታው ቤት ውስጥ አይደል ያለው በደንብ ጋለሞታ የሆኑ ሰዎች ወንዶችም ሴቶችም ማለት ነው የት ነው ያሉት ቤት ውስጥ ቸርች ማለት ነው ማን ይነካቸዋል ማንም ደልባሬ ተቀመጠችው ንሳ ግብይቴ ራሽን ለርድቀን እንደሚሆን ሳንተን እንሰሳ አታደልቢ በአጥያት ማለት ነው ንሳ ነው የሚያዋጣው ማንም አይነግራችሁ እንዲህ አይነቱ ነውት በአካልም ባገኝ ምናገር ይሄ ነው የሚያቆ ያቆኛል ማንም አይነግርሽም እህቴ ማንም የእግዚአብሔር ቃል እውነት ይሄ ነው የወደቁትና አንሳቸው ፍርድና እውነት ቅንነትና ጽድቅ ወድቀዋል በሩቅ ቆመዋል በሩቅ የቆመውን እናቅርበው የት ነው የቆመው ፍርድ በሩቅ ከየትኛው ነው ከየት ነው የራቀን ከኛው ልብ ነው የራቀን ፍርድ ከኛው ህይወት ነው የራቀን ጽድቅ ቅድስና ለእግዚአብሔር ጽድቅ ለእግዚአብሔር እውነት ለእግዚአብሔር ብሎ የሚኖር ማለት ነው ምን ያርጋል ለእህቶቼ ነው ወንድሞቼ በግብጽ ሳለ እስራኤል ይኖር የነበረውን የህይወት ስርዓት ደግሞት እንዲኖር አልነበረም ጌታ ከግብጽ ያወጣው እነግራው ደግማዋለ ይንግግር እግዚአብሔር ከግብጽ ምድር ህዝቡን ያዳነውና ያወጣው እነሱ ያኔ በግብጽ ሳሉ ይኖሩት የነበረውን ያንን የተበላሸ የህይወት ስርዓት ደግሞ እንዲኖሩ አልነበረም ለአባቶቻቸው የገቡት ምድር ላይ የከነአን ምድር ላይ አምጥቶ ያስገባቸው
እኛንም በቆላሲያስ መልእክት ላይ ሲናገር እርሱ ከጨለማው ስልጣን አዳነን በዛነትንም እርሱም ያጥያትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ወደ ፍቅሩ ልጅ መንግስት ከፈለሰን በኋላ አሁን እየኖርን ያለውን የኃጢአት ኑሮ እንድንኖር አይደለም የጠራን። ቅድስና ለእግዚአብሔር ለፓስተሩ አይደለም። እውነት የእግዚአብሔር ነው፣ የእግዚአብሔር ባሪ ነው። ኤርሚያስ አጭበርባሪና ሌባ ከሆንኩ ያንኑ ነው ማለት ያለብኝ። በጌታ ፊት ከአጭበርባሪነቴ ፈውሰኝ፣ ከሌብነቴ ፈውሰኝ። አንተ እውነተኛና ጻድቅ አምላክ ነህ። ሊያድነኝ የሚችለው ይሄ ብቻ ነው። ከዚህ ውጪ የሆነ ነገር ወንድሜ እንዲህ አይነት ቃል በሚነገርበት ማትታዘዘው ከሆነ ባትገቡ ይሻላችኋል። የምትሰሙት ቃል ያስፈርድባችኋል። አልሰማውም ብለን እንዳንል እግዚአብሔር ዘመናችሁን ይባርክ። በምድር ዙሪያ ያላችሁ ወገኖች እውነት ይሄ ነው። ፍርድና ቅንነትን፣ ጽድቅን፣ እውነትን፣ ቅንነትን እናንሳ። ወድቀዋል ስላለ እውነት ወድቋል ስላለ በኢሳያስ ዘመን በእኛም ዘመንማ በደንብ ነው፣ በደንብ ነው የወደቀው። እናንሳ በአደባባይ የወደቀውን እውነት እናንሳ። አንድ በሩቅ የቆመንን ፍርድ እንመልሳ ወደ ልባችን። ምን ትለኛለች እንደዚህ ብዬ ብናገራት? እንደዚህ ብዬ ብናገራትማ ትጠላኛለች። ትጥላሽ። እውነትን ተናግረሽ የእግዚአብሔርን ቃል እውነት ተናግረሽ ትጥላሽ። እንደዚህ ብዬ ብላቸው ማኪያቶ በሚጠጡ ሰዓት ላይ ስታርባክስ ካፌ አይጠሩኝም። አይጥሩህ አይጥሩህ። ስለ እውነት ተገፋ፣ ከቤቱ ጀምር። አስቀድመው ለሰው አስቀድሞ የቤቱ ጠማ ነው። ለሰው አስቀድሞ የቤቱ ጠላቶቹ የቤቱ ሰዎች ይሆናሉ ብሎ አላለንም? በደንብ እንዲህ ላላ ጳውሎስ በገላትያ መልእክት መጽሐፍ ምዕራፍ 4 ላይ የመጀመሪያው ጉዞ በመጣ ሰዓት ላይ ጳውሎስዬ መጣህ፣ አቤት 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 እያሉ ተቀበሉት። ልክ አሁን በተለያየ ሀገር ላይ አገልጋይ ሲሄድ እንደምትቀበሉት ማለት ነው። መጣህ የኔ አባት፣ አንተ በቲቪ እኮ አይቼ በዛ ጋር ስትሰብክ በዚህ ጋር ወጥቼ እነኚህ ሰዎች እንዴት እንደምጠረጥራቸው አልኳችሁ። እንደዚህ እንደሚሉ ሰዎች አንዳንዱ የእውነት አይደለማ የሚለው እና ጳውሎስም ገላትያኖች ሲመጡ ማነው ሲመጣላቸው ጳውሎስዬ መጣ ብለው አቀፉት። ከዛ ሁለተኛው ላይ ሲመለስ ገላትያ ማለት በመጀመሪያው ጉዞዬ አላቸው። ምዕራፍ 4 ላይ በመጀመሪያው ጉዞዬ በስጋዬ ድካም የነበረውን ነገር አልተጸየፋችሁትም አላቸው። ስጋው ላይ የሚታይ ነገር ነበረ እንግዲህ፣ ወይ ቁስል ወይ እብጠት ወይ የሆነ ነገር። ነገሩ እንደዚሁ በራሱ የህመም ጉዳይ እንኳን ባይኖርበት ጳውሎስ በየሄደበት ከተማ ስለ ኢየሱስ በድንጋይ እየተነረተ ቁስል በቁስል የሆነ ነው። ሰውነቱ ሲታይ ደካማ ነው ብሏል። አንደኛ ቆሮንቶስ መጽሐፍ ምዕራፍ 7 ላይ ማለት ነው። ሰውነቱ ሲታይ ደካማ ነው፣ ንግግሩ ግን የተናቀ ነው ይላሉ አለ። ወሬኞች እንዲህ ነው የሚያወሩት። እና ግን ጳውሎስ ገላትያ ላይ ሲሄድ የመጀመሪያው ጊዜ መምጣት ላይ ቃሉ እንዲህ ነው ብሎ የሚለው እንደ ክርስቶስ ተቀበላችሁኝ፣ እንደ እግዚአብሔርም መልአክ ተቀበላችሁኝ ይላቸዋል። የመጀመሪያው መምጣት ላይ ጳውሎስ መጣ እየተባለ በሙሉ ተቀበላችሁኝ፣ እንደ እግዚአብሔር መልአክ፣ እንደ ክርስቶስ ኢየሱስ ተቀበላችሁኝ አለ። ከዛ ወረድ ብሎ ምን ብሎ ቢጽፍላቸው ጥሩ ነው? ቃሉን ቀጥታ ሄጄ ላንብበውና ልጨርስ። እዚህ ላይ ገላትያ እንዲህ ይላል፣ ወንድሞች ሆይ እኔ ደግሞ እንደናንተ ሆኛለሁ፣ እንደኔ ሁኑ ብዬ እለምናችኋለሁ። አንዳች አልበደላችሁኝም። በመጀመሪያ ወንጌል በሰበኩላችሁ ጊዜ ይላል። በመጀመሪያ ካለ ሁለተኛ አለ ማለት ነው። እሺ፣ በመጀመሪያ ወንጌል በሰበኩላችሁ ጊዜ ከስጋ ድካም የተነሳ እንደነበረ ታውቃላችሁ። በስጋ የፈተና የሆነባችሁን ነገር ገና አልናቃችሁትም፣ አልተጸየፋችሁትም። የሚያስንቅ የሚያጸይፍ ነገር ነበር ማለት ነው። በሰውነቱ ላይ የሆነ ብቻ የደከመበት ወይ ደግሞ የታመመበት ነገር አለ። እሱን ሁሉ ሳይንቁ ሳይጸየፉ ነው የተቀበሉ። ጳውሎስ እያሉ በዘመን መጨረሻ ላይ ጌታ ቀብቶ ያስነሳ ሐዋርያ ልክ ነው ብለው ቢሉ ትክክል ነው የተቀበሉ ካለ በኋላ ነገር ግን እንደ እግዚአብሔር መልአክ አሁን እንደ ክርስቶስ ኢየሱስ ተቀበላችሁኝ አለ። የመጀመሪያው ላይ ማለት እንደ እግዚአብሔር መልአክ እንደ ክርስቶስ ኢየሱስ ተቀበሉት። ከዚያ እንግዲህ ደስ ማሰኘታችሁ ወዴት አለ አላቸው።
ሁለተኛው ላይ ማለት ነው። የባለ ደስ ማሰኘታችሁ ብቻ ላይኖቻችሁን አውጥታችሁ በሰጣችሁኝ ብዬ መሰክርላችሁ ነበር። የመጀመሪያው ጊዜ ማ ጳውሎስ እንዲህ ነው የሚያደርገው። ያኔውን ጴንጤ ዘንድሮን ጴንጤ እንዲህ ነው የሚያደርገው። የመጀመሪያው ጊዜ ላይ እየቆየ እውነት እውነቷን ሲነገር ነው የሚመራው የሚጎፈን ነው። እና ምን አለ እንግዲህ ደስ ማሰኘታችሁ ወዴት አለ? ቢቻላችሁስ አይኖቻችሁን አውጥታችሁ ለእኔ ካሳያችሁኝ ፍቅር የተነሳ ቢቻላችሁ አይኖቻችሁን አውጥታችሁ በሰጣችሁ ብዬ የመሰክርባችሁ የመሰክርላችሁ ሁሉ ነበር። እና እንደዛ የሆነው ነገር የት አለ? አሁን ደስ ማሰኘታችሁ የት አለ? ካለ በኋላ ቀጥላ የምትላትን ቃል ፖስት አድርጓት። ፖስት ያደርጋችሁት ቁጥር 16 እና 17 ፖስት አድርጓት። አራት ምዕራፍ አራት ገላትያ 16 እና 17 እንዲህ ይላል፣ እንኪያስ እውነቱን ስለነገርኳችሁ ጠላት ሆንኩባችሁ። አቅ በብርቱ ይፈልጓችኋል ለመልካም አረም፣ ነገር ግን በብርቱ ትፈልጓቸው ዘንድ በውጭ ሊያስቀሯችሁ ይወዳሉ አለ። ግን እውነቱን ስለነገርኳችሁ ጠላት ሆንኩባችሁ። ያው ለካ እውነቷን ቁጭ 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 ቴንኪው ሰለሞን ወንድሜ ሰውል ተባረክል። እውነቷን ቁጭ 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 ሲያረጋት ማነው አዚም ያደረገባችሁ እያለ ሲላቸው ለእውነት እንዳትታዘዙ አላለም እንዴ? ይኸውልህ ገላትያ ላይ እውነት ወድቆ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው አላቸው። ዕጣንና ሰንደላ አይደለም አምጥተው አባቴ እናቴ ከራማ እንዲያርጋችሁ እያሉ ያሟረቱባቸው ላያቸው ላይ የተጣመመ የእግዚአብሔር ቃል ትምህርት ነግረው ነው አዚም ያደረጉባቸው። እንደ ዘመኑ ማለት ነው። እንደ አንዳንዶቹ እውነቱን ስለነገርኳችሁ ጠላቱም ለካ ጥርሳቸው ነክሰውበታል አንቺ አሜን ስትል የነበረችው ቸርች ሁሉ ለእውነት እንዳትታዘዙ ማነው አዚም ያደረገባችሁ ብሎ ሲነግራቸው ለካ እንደ ጠላት ቆጥረውት ነበርና ጳውሎስ እውነቱን ስለነገርኳችሁ ጠላት ሆንኩባችሁን አለ። ይኸውላችሁ እንግዲህ በገላትያ ቤተክርስቲያን ላይ እንኳን እውነት ሲነገራቸው እውነት የነገራቸውን ሐዋርያ እንደ ጠላት ቆጠሩት። እኔና እናንተስ አሉ በስርዓት አልኩ በስርዓት ኤርሚያስ በደፋ ብለው ያሉኝ ጴንጤዎች ግቡና ይዩት። አሁን የጻፍኩበት ላይ ራሱ ግቡና ይዩት። አንዷ እኔ ትዳር ላይ ታሟርታለች። እታለምዬ ተክል ድንጋይ ላይ ቆመሽ አልኩሽ፣ ካናዳ ነው ያለችው። ተክል ድንጋይ ላይ ቆመሽ እንዲህ ተዘቅዝቀሽ ወርታች የፈለግሽውን ስም እየጠራሽ አሟርች፣ ቅዱሱ እግዚአብሔር ይበትነዋል አልኩሽ ቃልሽ። አማኝ የሆነችት ማለት ነው። ያ ማየ ከእውነት ጋር እውነትን መቀበል ሲያቅተው ያሟርታል። እውነት የተናገረውን ጳውሎስ የገላትያ አብያተ ክርስቲያናት እንደ ጠላት ከቆጠሩት እኔንማ የድሃው ገበሬ ልጅንማ ምን ከምን ትቆጥረኛለህ? ፍርድ፣ ጽድቅ፣ እውነት፣ ቅንነት ከልባችን ስለወደቁ እነሱን እናንሳ። ስለ ፍርድ፣ ስለ ጽድቅ፣ ስለ እውነትና ስለ ቅንነት እንከራከር። ከተከራከርን ካደረግንም ስለ እነዚህ እናድርግ። ካልሆነ አርፈን እንቀመጥ። ጌታ ምሕረት ያድርግልን። ተባረኩ። እግዚአብሔር አምላክ ዘመናችሁን ይባርክ። ጨርሻለሁ በዚህ። መልካም ቀን። ሰላም ዋሉ።